ምንድን ነው እንደጀል ብቻ ነው የሚያስገለስ? ትምህርት በመጀመሪያ በጣም ደስ ብሎኛል። ደሞታል አባዬ እንዳለ ኮሮጆ ነው የምበጥሰው። ኮሮጆ? እሱማ እኮ ቆየ ከተበጠሰ። ትምህርት ቤት እንጂ ምርጫ ውርድ መትሄድ አርከው እንዴ? ይኸውልህ ኮሮጆ ሳይሆን ኮሌጅ ነው የሚባለው። እኮ ኮሌጅ። ግን ኮሌጅ መበጠስ ምን ማለት እንደሆነ ታውቃለህ? እንትና ትልቅ ሰፊ ግቢ ላይ ረጅም ገበድ ተወጥሮ ይቀመጥና ከዛኛ ሁላችንም እያለን እንሄድና ከዛ እዛ ቀድሞ የደረሰ ገመዱ የእኛ ኮሌጅ በጣሸ። ያንተ ኩዮች በዚህ እድሜያቸው ስንት ነገር ይበጥሳሉ። ይበጥሳሉ። እኔ እኮ ግርም ያለኝ አባዬ ነው። ቆይ ብር እንድትሆንለት ነው ተማር ብሎ ይላከ? እንትና ሳድግ ሳድግ ረሳሁ እንዴ? አድጋል እኮ ስምነው እጅ እኮ ማሙሽ 30 ዓመት የሞላ ትልቅ ሰውዬ ነው። ኧረ አይደለም 35 ነው። ጭራሽ ትጨምራለህ? ኧረ አልጨምርኩም። እንደውም ባለፈው እነ ተርኳ ቤት የማርያም ድግስ ቡሌ ልንበላ ሄደን አባዬ 35 ነው አላለኝም? ታድለ እኮ እኮ ብሎ ይደሰታል እንዴ ደግሞ። ቆይ እኔ የምልህ ማሙሽ ተምረህ ትምህርት ስጨርስ ምን መሆን ነው የምፈልገው? እንትን መንግስት መንግስት አፍሪካ ሀገር ውስጥ እኮ ባትማር መንግስት ትሆናለህ። ወይ ጨረቃ አስጨነከኝ እኮ። እንትን ልሁን በቃ አውሮፕላን ልጅ። አቤት አባዬን እጭናለሁ፣ አንተን እጭናለሁ፣ ህዝቡ በሙሉ ኋላ ጭንና እኔ ከፊት ሆኜ ድርን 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 ፋርግና እንደዚህ ያ አንተና ተመለስ። ይህ ልጅ ኮሌጅ ነው ፍሬን የበጠሰው። አንተ እባክህ ይቅርብኝ፣ እባክህ ሪል ቀጣሽ ራንቶ ይተውኝ። ነይ ነይ ጠብቅ፣ አቃጥያለሁ። ኋላ ልጁ ኤልያስ ከመጣ ድፍት የሚያደርግ እኔኑ ነው። የኔ ልጅ እኮ በጣም ምስኪን ነው። እንኳን ሊደፋሽ እኔ ደስተኛ መሆኔን ካወቀ እሱ ራሱ በጣም ደስ ነው የሚለው። ኧረ ገንቶ ተልቦ ነው የሚያውቁኝ። አሁን ማን ይሞት እሱ ይደሰታል? እኔ ቀልቤ በጣም ነው የሚፈራው። እባክዎ ይተውኝ፣ ይተውኝ። አንቶ ስነግርሽ ልጄ በጣም ይዋ ነው። በዛ ላይ ሀብቴ እንደምታየው ለማንም የሚተርፍ ነው። እንደውም ይኸውልሽ ሲመጣም እንደምለው ታውቂያለሽ፣ አንቺን አግብቼ ከአንቺ ልጅ መውለድ እንደምፈልግ እነግረዋለሁ። ኧረ ምኑን አስቡት አንቶ። ጠቦ ቀርቶብኝ በቁጡ በኮነኑኝ አሉ። ይተውኝ፣ ይቀቁኝ። ኧረ እባክዎ እኔ የምልህ አባት ንብረቱን በስም እንዲያዞሩልህ ነገርካቸው እንዴ? ልነግረው አልኩና ምነው በቁሜ ለመውረስ ቸኮልክ እንዳይለኝ ፈራሁ። እሱ እኮ በጣም እንደምወደውና የእሱ በህይወት መኖር እኔን እንደሚያጓጓኝ ነው የሚያውቀው እንጂ እንደዚህ አሳስሬ እንዳስቀመጥኩት አያውቅም። ግን ኤልያስ አባትን የዊልቸር ቁራኛ አድርገህ ከምታስቀምጣቸው ጤነኛ ሆነው ቢሰሩ አንደኛ ያንተንም ልፋት ያቅሉላል፣ ሁለተኛ ንብረቱን በስም ሊያዞሩልህ ይችላሉ። ተው እንጂ ወጥቶ ይንቀሳቀስ። የአባቴን አመል ማቀው እኔን። ከዛ ወጥቶ ከማንም ሴት ጋር ይጋደምና ሀብቱን በማንኪያ እንካፈል። እስካሁንም በእሱ መልከስከስ ወራሽ ነን ባዮች ይኑሩ አይኑሩ እያስጨነቀኝ። ግን አይበለውና የጋዛሪው ልጆች ነን ብለው ወራሾች ቢመጡ ምን ታደርጋለህ? እገላቸዋል። መጀመሪያ ወራሽ ነን ባዮችን እገላቸዋል፣ ቀጥሎ እሱን እገለዋል። እኔ እድሜ ልኬን የግሌን አንድ ንብረት ሳራፈራ እንደዚህ የደከምኩለትን ሀብት ማንም ከዚህ ከሜዳ ተለቃቅሞ መጥቶ ሊወርስ ገለዋል። አረ ተረጋጋ፣ የመጣው አስመሰልከው። ስማ፣ እስካሁንም በህይወት ያቆየሁት ንብረቱን በስሜ ሳያዞሩልኝ ቢሞት ልጅ በመሆናቸው ብቻ ወራሽ ነን ባዮች እንዳይመጡ።
ሄሎ ሰኒ ጓደኛዬ የሽማግሌውን ድንግል ዛሬ ወሰድኩት አትይኝም ወይኔ ታድለን እቅዳችን ተሳካበኛ ስሚ ሽማግሌው አቅሙ ይደከመ ይመስላል እንጂ ጉዳዩ ገና የ18 አመት ጎረምሳ ነው እሺ ይሄ ታዲያ ለኛ ብርቃችን ነው እንዴ ስንቱ አይደል እንዴ በማይረባ ገንዘብ የሚጫወትብን ለማንኛውም ግን ያለ ኮንዶም ነው አይደል ወደሽ ስሚ አላማይኮ ከሱ ልጅ ሁሉ ሀብት መካፈል እንጂ የሱን ስሜት ማርካት አይደለም ወገቡን ጨምቄ አንጠፍጥፌ ነው የተቀበልኩት እሺ ጎበዝ እኔ ጓደኛ ይሄንኮ ምስኪን ባላገር አገኘው ብሎ ተደስቷል ማርገዝሽን እርግጠኛ እስከምትሆኝ ድረስ መቅኔውን መጥምጥሽ ተቀበይ ወዶ ነው ስንት አቅደንና አጥነተን እንዳጠመድ ነው አላወቀ ለማንኛውም ራስ ጠገና ላይ ነኝ እንደውልሻለሁ ቻው ቤሽ ለምን አደራችሁ ተማሪዎች ጭበሩ ቁጭ እንዴ ቁጭ በሉ ሲባል ቶሎ አትቀመጥም እንዴ ምንም ጸረቃ እኔ ቁጭ በሉ ሲልኮ ባፋቹ ቁጭ በሉ ያሉ መስሎኝ እኮ ነው ቁጭ ያልኩት ከዚህ በኋላ ግን ቁጭ በሉ ሲሉ ቀምጥ እላለሁ እሺ ቆይ ግን ስመማል ስመማል ማሙሽ አንደርጋቸው አንደርጋቸው ደስታ ደስታ ገለታ ገለታ ይበቃል ይበቃል ማሙሽ ግን ወለተኛ ስለ ነው ማሙሽ ወለተኛ ስለ ነው አው ወለተኛ ስለ ነው አባቴ እንደጻ ልጅ ስለሚወዱ አይቀየርም ብሎ ነው እኔ ታናሽ ወንድሙ ያሬ ነው አቤቱ ሻት ዝም በሉ ጨረቃ ነው ሱም አቃጥራለሁ አቃጥራለሁ ጨረቃ ወይኔ ውሸት ጨረቃ ለምን ተባለ ቅጽል ስሜ ነው ማታ ማታ ስለምሰራ እዛ አንቁላል ምሸጥላቸው ጓደኞቼ ናቸው ጨረቃ ያሉ አንተ ግን በጣም ታዝቢያለሁ 35 አመት ሙሉ ስምንት ደብቀኛል ለአባዬ ነው የምናገረው ማሙሽ ና እስኪ አጥፋ ምን ነው ማጥፋ አጥፋ ማለት አሁን ያወቅሁት ስራ እንዴት ነኔ ንጉስ ቆንጆ ነው ዳድ ምንም አታስብ ያው ደሜን እየሰጠውለት ነው ያው የኛው አይደል አውነስ ብለሃል ምን ደሞስ ተካፋይስ ቢመጣ የተትረፈረፈ ሀብት ነው ያለው ለማንም ይተርፋል ተካፋይ አዎ ምን ነው ደነገጥ አይ ኧረ እኔ አልደነገጥኩ እንደውም እኔ እኮ ዳድ ይገርማል ለደሃ ብንሰጥ ብዬ አስቤ ነበር እንደው ለአንድ ለ20 ሰው 100 200 ብር ብንሰጥ ነው ለኛም ጽድቅ ነው ጋሽ ቁርስ ደርሷል ይግቡ እሺ ተናስ በስራው በደፈስ ድሰደብ ለቃል ይሄው ለቃል ለቃል ከስልጣን ነው የምትለቀው ተነሳውን ትምህርት ቤት ረፍት ወይ አባዬ አንተ ነህ እንዴ እኔ እኮ አባባ ቄስ መስለኝ ባልተነስ ትምህርት ቤት ረፍቷል ተነስ እንዴ ሁልጊዜኛን እንዴ ወደ ትምህርት ቤት ምን ሄደው አይ አንዳንዴ ሶደኛ ይመጣል እሰይ እታድለ እስኪ መጣ ትንሽ ተኛ በላውን ተነስ አታስረፍድብኝ ቆንጆ ሽሮ ሰርቼላችኋለሁ እሱም ብሉና እንሄዳለን እኔም ጉዳይ አለኝ አባዬ እፉ አቃጥለኛል ቢሉ እንጂ እኮ እኔ ሰርቼ ባበላ ደስ ይለኛል የተሰራውን በስርዓቱ በበላ እኔ አባታችሁ ክንዴን ሳልን ተራስ እኔ እያለሁ ለምን ትሰራለህ ደግሞ ሰርቼን ማበላችሁ ስትላጣፍርም ሽሮውንም ካካችን ማቅጠነው ሽንት ቢቁጭ ብለን እንድንበላል ተይ አንቺ ጨረቃ ይሄ ልጅ አፋፉን ማለት ትወጃለሽ እዚህ በለው አባዬ አላቀጥም ሽሮው እኮ እንዲወፍር ሽሮውን በደንብ ጭምር ጭምር ማድረግ ለምን ደረቅ ወፈር እንዲልል እጀሱ አይሻልም ማላቅ መሰለኝ እንጂ ሶማል እንጀራ እኮ ነው ተንኮል ተንኮሉንማ ታቀልኛለህ በቃ ሸክላ ትጨምርበታለህ ይታል ሸክላ ማለት ነው እኮ እንደውም አይረበን ገብተው ቁጭ በቃ ባሉ ጭቅጭቃችሁን ተውና የዛሬው ልዩ ነበር እንዴት እንደምጣፍጭ እኔ ከጎኔ ትራንቱን ይመች ሞላልኝ እኔ ማማጀት ማጀቱን ነው ቢያደለኝማ ኖሮ እንደመቤቶቹ ከጎኑ እሱም በቅርብ ይሆናል አይቶ ይቅርብ ነው ባቆ ለሽማግሌው ወይስ አስመኝታ ቤት ምን ይሰራል አረ ልጅ ይመጣል ለባቆ
አረ ልጁ ይመጣ ብቻ ይቀበል ነይ አንተ ወይ ረበስማ ረበስማ ምን ሆነ ነው እንደዛ ሊን ተንዘፈዘፈ አይቻላቅ እንደ ረበስማ አይዞት አይዞት ቀላል ነው ያልኩልዎት አንተ ምን ነው አመመው እንዴ በጣም እንደው ሰውነታቸውን እንኳን እኮ መቆጣጠር አቃታቸው ሬሊያስ ይባይውን ሐኪማ እሺ እግዚአብሔር ከርሶ ጋር ይሁን አንተ ቀላሉ ነው ያርግልዎት አይ አባዬ ኦይ ዳድ እኔ ጌታ መመህ እንዴ አዎ ልጅ ከሞት ነው የተመለስኩት አይዞ ዶክተሩን ጥራል እሺ እሺ አንተ ብቻ አረፍ በል እሺ ሽማግሌ ጋር ምን አባሽ እንደደረክሽው? ከጋሽ ጋር ጋሽሽን ተይና ምን አባሽ እንደደረክሽ ነገር ይላል። አንተ ምን እናረጋለ? አረማቸው ደግፊኝ ያሉኝስ? ደግፊኝ? አንተሽን በዚህ ቢላ መዘረጋ። አሬሊያ ሳንቱ እንዳትሳሳት እኔ ጫጫ ያሳደገኝ ነኝ። ከጋሽ ጋር ምን እናረጋለውስ? እና የሸረጥሽ አልጋ ስር ወድቆ ምን ይሰራል? አማቸው ደግፊኝ ብለው አልጋው ላውላቸው ስለው የሞት ሞታቸው ሊወድቁ ሲሉ ያዙት ያኔ ነው ተፈታው ኤልያስ አንተ ወመነኛ ነው ምን ማለት ነው ለምንሽ ቀጫምሽን ተሸክመሽ እዚህ ቤት ገብተሽ ከኔ እኩል ሀብት መካፈል አማራሽ ዝም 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 በይ ዝም ከዚህ ሽማግሌ ጋር ተኝተሻል አልተኛሽ አረ ወላዲቱን አንተ እኔ ካሻ ባሻ ተውት ለማንም እኔ ምንም አልፈጸምኩም ማላሽን እዛው ከድነት እንደወጣሽ ማይበት ጋሽናቸው መስል ጋሽናቸው ድጋሚ አሟቸው እንዳይሆን የኛ ቅጣሪ ለምን ድብን ነይ ድጋሚ ልጅ ማስተማማማረሽ አሁን ይውልሽ ይሄ ቀረሳቲ ቅጫምሽን ኮተትሽን ተሸክመሽ ከዚህ ቤት ሹል ልቀለሽ ልትወጪ ልቀለሽ ወይት ወይት ብዬ ነው የምሄደውስ እና አሩጣ ማርታማረሽ አረን ያልጣኝም አንተ ደሞዚስ ደሞዚሽ ማይሰጥሻል ደሞ ድጋሚ ሌላ ተንኮል ይዤ ተመልሼ እመጣለሁ ብቲ የገባሽበት ገብቼ እሺ እሺ አሁን ከዚህ ቤት ሹል ከብለሽ ውጪ እሺ ይህ ሰው የሚያደርገው ነገር ምንም ደስ አይልም ወደ ጎን ስንት ቦታ እያለ እንደገና ወደ ታች ቤት ብሎ ነው ያጨረብረን እንኳን አይሽልም እንደው አይሽልም ወይ ነጭ ጋውን ይሰፋልና ወጥ ታስተምራል ደስ ይለኛል ደስ ይለኛል ይለን እንዴ እሺ ተማሪዎች ይሄንን ጉጉል የሚደብርልኝ ማለት ነው እሺ ማሙሽ መምህርዬ ሽንት ይመጣል ጥያቄው የሚመልስ ይባላል እንዴ ጀኔ ያወጣው ኧረ አይደለም ሽንት ይመጣብኝ ነው ገብርኤል ተፈነዳታለህ እንጂ ይሄንን ቁጥር ቁልቁል ካልደመርክ አትወጣም ቁልቁል ነው? አዎ ቁልቁል ምን አይነት መከራ ውስጥ ነው የገባው? ሶስት አምስት ማሙሽ አቤት ቁልቁል መደመር እንደዚህ ነው? ቁልቁል እንዲታየኝ እኮ ነው ወደ ታች አጎነበስኩት ይኸውልህ ቁልቁል መደመር ማለት መምህር እባክዎትን አልገባሁትም እርስዎ ሽንቴ በጣም ወጥሮብኛል እሺ ናና ቁጭ ብለን በኋላ እናወራለን እንዴ? ዴ ካልተሳካልኝ ግን አብዳለሁ እሺ አብዳለሁ እስቲ ቆይ ተረጋጊ ምንድነው ቆይ አልጋ ላይ ሆናችሁ ያዛችሁ እንደዛው ቢሆንማ ፊቱ ላይ ባየሁት ሁኔታ ደሜን ነበር የሚጠጣው እሺ ልክ ጨርሰል ወጣ ስል ሽማግሌው ካልደገመን ብሎ ሲጋተት እኮ ነው ያደረሰብኝ እና ሴክስ እንዳደረጋችሁ አወቀ የተወሰነ ጠርጥሯል እርግጠኛ ቢሆንማ ሳያስመረምረኝ አይለቀኝም ነበር ሼባው ግን የዋዛ አይደለም እንደ ታመማ አቃሰተ እኔም ያለ የሌለም በይን አልቅሽ አምጪ ነው ወጣውት እሺ እና ካልባነነ ለምን አባረርሽ የኔ ጅል ብዙ ተዋዙ ምድርንም ሙሏት ብሎ ይልቀቀኝ እንዴ እስከዛሬም ሼባውን ባደገኛ አጥራ ለማጠሩ ግዜር ይስጣው እሺ
ቆይሽ ታዲያ ሰውየው ስትባረር የትሄደች ብሎ አይጠይቅም? መጠይቁም አይቀርም። ሼባ እኮ ያሌለን የተከየፈብኝ ልጅ እንወልዳለን አገባሻለሁ ያልቀበጣጠረልኝ ታሪክ የለም። እሺ ግን ያ የተረገመ በሆነ ምክንያት ያሳመነዋለ በእኔ ምክንያት እንደወጣው ሊያሳመነው ይችላል። ቆይሽ አሁን እርጉዝ ነሽ ወይስ አይደለሽ? አንቺ ጎማ መሰልኩሽ እንዴ በአንዴ ተነፍቶ የሚታወቀው? 15 ቀን 20 ቀን ይሙላውና ሂጅ አረጋግጣለሁ። ግን እርጉዝ አሉን እርጉዝ አሉን ብቻ በባሌም በቦሌም ብዬ ግን እዛ ቤት ተመልሼ እገባታለሁ። እሺ በቃ ትጨናነቂ፣ መፍትሄ ይፈልጋል። ወይኔ ሰናይት፣ ምን ሆነህ ነው? እኔ ሁለተኛ እዚህ ትምህርት ቤት ውስጥ አልመጣላቸውም። ለምንድን ነው የማመጣው? እንኳን ጅል እያሉ እየሰደቡኝ፣ እንደገና አንተም ወደ ወንድሜን አሳፈርኩ አይደል? ማን ያለው? እንጂ አባታቸው። አንተ እኮ የምኮራብህና ወደ ወንድሜ ነው። ይኸውልህ፣ ከዚህ በኋላ ደግሞ አንድ ሰው ይሳቅብህ ጥርስ ጥርሳቸው ነው የምላቸው። ታግዝልኛል እና ታበላቸዋል። ጨረቃ አንድ ጊዜ ከፍ አድርጌ ልሳም። አንተ ተንበርክ ከሚስት በመጠየቅ እድሜ እኔ ልሳም ትላለህ እንዴ? እሺ ናሳሚ። እኔ ምን ማሙስ ወይ ጨረቃ ችክ ፈልጌ ላጣብስ እንዴ? እሺ ምን እንዳልሆን ገብቷል? ሚስት ልፈልግልህ ወይ ያልኩህ። እኔ አፍራለሁ። ምን ያሳፍራል? አንተ እኮ በዚህ የሚያስፈልጋል። ኧረ እኔ አልፈልግም። እኔ ትምህርት ልማርበት አላማ አለኝ። እሺ ና እንዴ ትምህርት ልማር። አንተ ብሎ ተማሪ መደመርና መቀነስ ማትችል ተማሪ ነህ። እነሱ ራሳቸው እኮ ናቸው አንዴ ወደ ላይ አንዴ ወደ ታች አንዴ ወደ ጎን እንደዚህ እያበዙብኝ የሚያጭበረብሩኝ እንጂ እኔማ እችላለሁ። ምን ትችልና? ይኸው ደብተርህ ኤክስ በኤክስ ሆኖ አይደለ የመጣው? እንደ ወንድምህ ጀት ተማሪ አትሆንም? እሺ ከቻልክ 8 + 7 ስንት ነው? እሺ ቀላል እኮ ነው። ትንሽ ታገሰኝ። 1 2 3 4 5 ያዝልኝ። 6 7 8 9 10 ይህን ያዘ። አንተ አቤት አባዬ ጀተንኩብህ። 11 የእግርህን ጣት ልቆጥር ነው እንዴ? ታዲያ የእጅ ጣት ያለቀብኝ እና ትምህርት ቤት ጫማህን አውልቀህ ልቆጥር ነው? አይ እዛማ የእኔን ይበደራል። እካ እኮ ትላለህ እንዴ? እሺ እየቆጠርክ የእኔ ጣት አለቀን በል። የአባዬን ጣት ለመቁጠር ይዘው ልቴ ነው? ጨረቃ መምህሩ አይተባበሩኝ። በሉ በሉ እኔ ልሂድ። ቻው በሉ። በል ሰላም ይመልስ። ቆይ ይህን ባቄላ ትይዝና ልብላው። አንድ ዘዴ ላስተምርህ። መደመርና መቀነስ አስተምርሃለሁ። አባዬ ጎበዝ እኮ ነህ። ዘተኛ ነህ። ሞት ዘተኛ ዘራለታለሁ። ይህን ባቄላ ፍስ አድርጌ እጥቅ ባቄላ ኪሴ ውስጥ ከትና ከዛ በኋላ ጥያቄ ስጠይቀኝ ይህን ባቄላ ናወጣና ቆጠር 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 አድርጌ እመልስለታለሁ። ከፈለገ ባቄላውን ይብላው። አባዬ ያስጨነቀኝ እኮ መምህሩ። እንደሱ አይደለም። እንዴ ነው? እሺ በመጀመሪያ በባቄላው መደመርና መቀነስ ካወቅክ በኋላ በአይምሮህ አስበህ ትመልሳለህ። እሺ አባዬ። በአእምሮ ግን መመለስ እንዴት ነው? አስጨነቅኩ። እንቁላል እንቁላል አይንሽ ያባብላል ከንፈርሽ ይጥማል። አባ እንቁላል ፈልገሽ ነው? እሺ አንድ ስጠኝ። አንድ ከቀመስከው የቺክ ከንፈር በለው። ድገሙኝ ድገሙኝ ነው የሚለው። ስንት ነው? 4 ብር ብቻ። 3 ብር አይደል እንዴ? በዶላር እኮ ምክንያት ጨመረ። ዶላርና እንቁላል ምን አገናኛቸው? የእኛ ዶሮ እኮ ባይገርም እንግሊዘኛ ነው የምታወራው። ታላግጣለህ እንዴ? እንደውም አልከፍልም። አልከፍልም ካስላትክ በኋላ ነው አልከፍልም የምትለው? መቼም ላንተ ሲባል መንገድ አናዘጋ። አናትን ተርክኬ ነው እሺ መቀበል። ቀሪ ምን? እሺ ይህ አምባገነን አይሆንብኝ መሰለ። ነፍሴ በፍቅር አይሻልም? በልቶ አልከፍልም አይደብርም? ሙስና አደረከው እንዴ? በልቼ አልከፍልም የምትለው? ይህ እንቁላል እኮ ላቤ ነው። እሺ በላ መጣ። አልሰጥም። እሺ አበዛችሁት። የዘንድሮ ነጋሪዎች እኮ ዝም ካላችሁ አሜሪካ ዝናብ አልዘንም ብላችሁ ዋጋ ትጨምራላችሁ። እሱ ውስጥ ገረፍ ተወራለ። እንደዚህ በፍቅር አጠይቀኝ። ዛሬ ይቺ ልጅ የት ጠፋች?
ሰንዬ ማን? አቤት ጌታ የምልታዘዝ። አንተ ማን? ሰናይትስ? ሰናይትን አላውቃትም። እኔ ሰለሞን ነኝ። በዴኬር ነርሲንግና ምግብ ዝግጅት ምሩቅ ሲሆን ረጅም ዓመት ይሰራል እንዳለኝ። እርሶን ለመንከባከብ የተቀጠርኩ ሲሆን የሚፈልጉትን ነገር ለመስጠት ዝግጁ ነኝ። አንተ ለእኔ የምፈልገውን ነገር ልሰጠኝ? በሚገባ ጌታዬ። ይኸውልህ፣ አንተ ለእኔ የምፈልገውን ነገር ልሰጠኝ ስለማትችል አመሰግናለሁ። ሂድ። እሺ ጌታ። አልጋ አልጋ ለጥ እስኪነጋ ቆመ ከምታዛጋ ከፈለክ ክትዬ መሰሉ ጋር ከፈለክ ፋጤ ጋር አይዞች ይክማለ እንዳሰጋ። አባ አልጋ ፈልገሽ ነው? አዎ። እኔ ልንከራትትልህ? ጠላትህን የእኔ ወገብ ይንቀጥቀጥልህ። ኧረ ጠላትህን እንቅልፍ መቶ እኮ በማዛጋት ብዛት እንጥል ጤዛ ሰራ። የእኔ እንጥል ጤዛ ይስራልህ። አሚን ብዬ እዛው ተዘግተህ እንዳትቀር አንተ። አይ እንግዲህ ፊጋ አትሆንብኛ። እኔ በሬ ነኝ እንዴ ፊጋ መሆነው? ዘንድሮ ከሰው ዋጋ የበሬ ዋጋ ይበልጥም ብለህ ነው? ምን አለ እኔ ነውን በሬ ባረገኝና እኔ ለመግዛት 30 ሺህ ብር ሲቆጥሩ አይቼ በሞትኩ። ኧረ እንደ ምኑ በላና አንተ አሁን ነገር ከምትጠጥጠኝ ዋጋውን ንገረኝና ጎኔ ላሳረፍበት። እሺ ምን አይነት ነው የምፈልገው? ኬሻ በጠረባ ነው ተለጥፎ ጠብቀኝ ነው ወይስ ከቅማል አድርገኝ? ምን ምን? ይኸውልህ ኬሻ በጠረባ ማለት የቆመ ኬሻ አለን፣ እሱን ጣርገ አንጥፈተኛለ፣ ዋጋው 10 ብር ነው። ተነጥፎ ጠብቀኝ ደግሞ ተነጥፎ ይጠብቃል፣ 15 ብር ትከፍላለ። ከቅማል አድርገኝ ደግሞ ከፍ ያለ መደብ አለን፣ እሱ ላይ ተኛል፣ 20 ብር ትከፍላለ። የቱንል እንግዲህ ዛሬ ሸገር የመጨረሻዋ ለሊት ስለሆነች ያው የስንብት ስለሆነ እንግዲህ ባለ 20 አርጓ። እሺ ሴት ትፈልጋል? ምንም ማረጋት ሴት ልጅ ምን እንደምታደርግ ነው ልንገር? መቼ መምት በላት አለል እቅፍ አድርገ ምተኛት ናታ። የወላዲቷን እረኔ አልፈልግም። አይዞ እዙ ሸገር ያጠራቀም ከሆነ እዙ ሸገር ተፍተው ብቴ ነው ምሳል። የፈለግኩ አይነች ካለል ከፈለግ የዋሏ ስፖንዶ አይነጠለለ ከፈለግ የወተት ቋ ለሽክ ንግብ ከፈለግ ንቅስ ከፈለግ ጥቅስ። እኔ አልፈልግም አልኩ እኮ። እኔ ሚስት አለች ሚስት ጠበቀኛለች። አንተ አልጋውን አሳይኛውን። እሺ ናኑት ሄሎ ሰኒ፣ ጓደኛዬ ደስ ብሎኛል። እንኳን ደስ አለሽ በይኝ። ምን ተገኘ? ታምኛለሽ? እርጉዝ ነሽ ተባልኩ። እኔ አላምንም። ምን ያላምንም? ወይኔ ታድለሽ። የምርሽ? ጥሩ በረኛ የሆነ ማህፀን ያለሽ። ከዚህ በኋላ ድህነት በእርግጫ ተባረረ በይኛ። እኔ ራሱ አላምን ብዬ 3 ሆስፒታል ሄጄን ያረጋገጥኩት። እሰየኔ አንበሳ። አሁን ትሄጂና ለሰውየው የምስራቻቸውን፣ ለልጁ ደግሞ መርዶውን ታረጂዋለሽ። እንዴ እንደዛማ አላደርግም። እኔ ሞኝ ነው? ኤልያስ ማርገዜን ቢሰማ እኮ እኔን ከነ ልጄ ከመግደል ወደ ኋላ አይልም። ቀድመው ከሰሙ ሰውየው ምን አባቱ ሊያደርግ ይችላል? ሽማግሌው ቢሰሙ ምንም ዋጋ የለው። እሳቸው አንዴ ሽባ ሆነው ቤታቸው ተቀምጠዋል። አይደለም እኔን ራሳቸውን መከላከል አይችሉም። አንዴ ልጄ ይወለድ፣ ከዛ በኋላ ደብቄ እንዴት እንደምደራደር ማቀው ኔ። አየን ያስተዋይ፣ እኔ እንዳንቺ መቼ አርቆ ማሰብ አውቅና። በአሁን ደስታችን እናክብረው፣ ቶሎ ነ። ለማንኛውም አሟሙቂው መጣው። የዛች ሰናየት ነገር ግርም እያለኝ ነው። ማና ሰናይት? ሰናይት ነች የቤት ሰራተኛችን። እንዴት ረሳት? ምነው አንተ እንኳን እናት የሆነ ባህሪ ነው ያላት እያልክ? ወይ እሷንም አረሰዋትም። እንዴት ረሳታለሁ? አሁን ስለ መስሪያ ቤት ስናወራ ስለነበረ በአንዴ የእሷ ስም ይነሳል ብዬ ስላላሰብኩ ነው። ምን ገጥሟት ይሆን ግን? በጣም ጥሩ ልጅ ነበረች። አዎ እናት በላት። ግን እንደ ቆይ ከስንት ጊዜ በኋላ እንዴት አስታወስካት? ደውላ ነበር? ከየት መጡ? ባለፈው አባቴ ሞተ ብላ ሄደች ካልከኝ በኋላ ይኸው 6 ወር ሆናት። ስልክ የለም ምን የለም። ምን ብናስቀይማት ነው? አይ እኛም እናስቀይማታል እንዳድ። እንደው ግን ዝም ብዬ ስጠረጥር የአባቷን ሞት ምክንያት አደረገች እንጂ እንደ ሌሎቹ ሴቶች አረብ ሀገር ሄዳ እንዳይሆን። በሄደችበት ቸር ይግጠማት። እንዴ አባዬ፣ በጠዋት ተነስተ ቁርስ አልሰራለንም እንዴ? ወይኔ ወጥ የለም። እኔ እኮ ሲርበኝ ወደ ይጫዋል። በኋላ ትምህርት ቤት ረበሽክ ተብዬ እንዳልገረም። ትንሽ አመም አድርጎኝ ነው። እኔን ይመመኝ። እኔንም ይመመኝ። ኑ ልጆቼ፣ አንድ የምነግራችሁ ነገር አለ። ልጆቼ ሁለታችሁንም ከተለያየ እናት በወልዳችሁም በአንድ ላይ እንደ እናት እንደ አባት ሆኜ ነው ያሳደግኳችሁ። እወዳችኋለሁ ልጆቼ። እኛም እንወዳለን። አባይ ማሙሽ። አቤት። ልክ እንደ ጨረቃ በልጅነት ከትምህርት ቤት ስትመለስ እናትህ የቀን ስራ ስለምትሰራ እናትህን እየሄድክ ትረዳ ነበር።
እኮ አንድ ቀን ከፎቅ ላይ ወደቀ ድንጋይ አናትህን መጥቶ አፋፍሰን ሆስፒታል ወስደን ነፍስህን ብናተርፍም አይምሮህን ማዳን አልቻልንም። ለዚህ ነው ሞኝ የሚለኝ? አይደለህም ልጄ። እኮ ለረዥም ዓመታት አይምሮ ሆስፒታል ስትታከም ብትቆይም ዶክተሮቹ የአይምሮ የእድገት ደረጃ ጉዳት በደረሰበት ጊዜ ቢቆምም ህብረተሰቡ ላይ ጉዳት ስለማያደርስ ከህብረተሰቡ ጋር ተቀላቅሎ ትምህርቱንም መማር ይችላል ብለው ካርድ ስለሰጡኝ ይኸው ልጄ እየተማርክልኝ ነው። አሁን እኮ ብዙም ባይሆን ትንሽዬ ለውጥ አለው። እኮ ለውጥ አለኝ። ገና ትድንልኛለህ ልጄ። ማሙሽ ብዬ ስም ያወጣሁልህ ቁመትህንና እድሜህን አይተው ሰዎች እንደ ትልቅ ሰው እያሰቡህ እንዳያስጨንቁህ ብዬ ነው። ማንም አያስጨንቀው። ምን ያለውለት እኮ ጎሽ የኔ ልጅ። ለዚህ አይደል አብራችሁ እንድትማሩ ያደረግኩት? ምናልባት ካርዱ ካስፈለገ እዛ ሳጥን ውስጥ አለላችሁ። ችግር የለም። በቃ አንተ ተኛ፣ እኛ ትምህርት ቤት እንዳይረፍድብን እንሂድ። ኑ ሳሙኤል ልጆች። እሺ ተማሪዎች፣ አሁን አንድ እስከ ሶስት የወጡትን እጠራለሁኝ። ወደ እንዲወጡ ጨረቃ ጣራ ላይ ልበል? ይኸውልህ በአመት ውስጥ ከተማርነው ትምህርት ብዙ ጊዜ ያልገባባቸውና ጎበዝ ተማሪ የሆኑትን ለማለት ፈልጎ ነው። እኮ ጎበዝ ተማሪ። ሶስተኛ የወጣው ተማሪ ልዑል ጸጋዬ፣ በሞራል ተቀበሉ። ሁለተኛ የወጣችው ተማሪ መክሊት ንጉሴ፣ አንደኛ የወጣው ተማሪ ያሬድ አንዳርጋቸው። ማሙሽ ለወንድም ማጨብጨቡ ጥሩ ነው። አንተማ ወድቀሃል። የታለ የወደኩት? አያዩም። ዝም በሉ። ከዚህ በኋላ ማንም ሰው ወንድሜ ላይ ልስቅበት አልፈልግም። እኮ ጨረቃ፣ እኛ ቤት ድግስ ነው እንዴ? ቡሌልም በላል። ና እንጂ እኔም በላል። ጨረቃ፣ አባዬ ምን ሆኖ ነው አፍንጫው ላይ የተደረገለት? ጉንፋን ይዞት ነው? ወጣሁንም እንዴ?
ወጥ እየሰራ ነው። አው እንዴ ሽንኩርቱ ከተፈሳት አስገቦ ነው እንዴ ሽሮ ዝም ብለም ታንበጫብጨው? እኔ እኮ መክተፍ ስለማልችልበት ነው። ሽሮ ላፍላውና አንተ ስትመጣ ከትፈት ጨምራለሁ ብዬ ነው። እሺ እኔ ከትፈ ይጨምራለሁ። ግን እንደዚህም ይሰራል? እሺ እኮ ይሰራል። እንዳባይ ግን ምጣፍጠ መስል I'm going to go to the house. I'm going to go to the house. የካዝና ቁልፍ በአደባባይ ላይ ዝም ብሎ ተንጠልጥሎ ይሄዳል እንዴ? ደብቀ ነው የሚደረገው። እሺ ለጊዜው አንቺ ጋር ትደበቅ። ከዛ በኋላ እኔ ነገሮችን አመቻችቼ ይዘሻት ነይ ስልሽ ሄዳ ያንን የሀብት በር በቃል ዳርጋት ከፍተዋለች። እሺ እሺ በአሁን ላይ ቶሎ እንሂድ። ሄደሽ ምንሽን እስክትነግሪኝ ጓጉቻለሁ። ትንሽ ቶሎ በይ። ጨረቃ አባዬ ስለሞተ ነው ጥቁር ልብስ የተገዛለ? ይሁን ከቤት ውስጥ ሰው ሲሞት ወይም ደግሞ ሲታዘን የሚለበሰው ጥቁር ልብስ ነው። እሺ ማን ያለው ማለት ትምህርት ቤት ስንሄድ ዩኒፎርም ልብስ የሚሉን መምህር ናቸው። ሰው ሲሞት ጥቁር ልብስ አሉ ማን ናቸው? እኔ እንጃ ባል መሰለኝ። ማን ነው ባል የሚባለው ሰውዬ? እኔ እንጃ በቃ ልብስ ይባልኛ ለበሰን እኮ ለበሰን። እንዴት ነው ግን ያምርብኛል? የሀዘን ልብስ ደግሞ ያምርብኛል አይባልም እኮ አይባልም። ሄሎ ዳድ። የት ነህ ኤልያሴ? ምን ነው ፈለከኝ? አዎ አዎ ፈልጌሃለሁ። መጣሁ። እሺ መጣለሁ። ፈጠን ብለና ቶሎ በል። መጣህ ልጄ? አዎ ዳድ። ምን በሰላም ነው? አረ ሰላም ነው ሰላም ነው። እንኳን ደስ ሳለህ። ደስ ብሎኛል። ናሳመኝ ናሳመኝ ልጄ። ምንድን ነው እንደዚህ በደስታ ፍንክርክ ያደረገህ? አዎ ደስ ብሎኛል፣ ግን ትንሽ ስተሰርቻል። ይቅርታ አታደርግልኝም? ዳድ አስጨነቀኝ እኮ። የምን ይቅርታ ነው ንገረኝ እንጂ። ሴት ልጅ ወለድኩኝ። አንተም እህት አገኘ ኤልያስ። ምን ነው ደስ አላለህም እንዴ? ግን ልጅቷ ከየት ተገኘች? ማለቴ እንዴት ተወለደች? አዎ ኤልያስ፣ ቅድም ስተት ያልኩ እሱ ነው። ከሰናይት። ሰናይት ሰራተኛችን? አዎ። ሄሎ ሰኒ። እንዴ በሰላም ነው? አስጨነቅሽኝ እኮ። አትጨናነቂ ጓደኛዬ፣ ሁሉም ነገር ተሳክቷል። አሁን ኤልያስም አባትየውም ደውለው ነበር፣ ነገ ጠዋት ልጅሽን ይዘሽ ነው ያሉኝ መሰለሽ። ስሚ ኤልያስ ግን እንደዚህ በአንዴ ስሜታዊ ሆኖ ደስተኛ ይሆናል ብዬ አልጠበቅኩም ነበር። እንዲህ ወይኔ በእናትሽ በጣም ነው ደስ የሚለው። ቆይ እሺ አባትየውስ? እሺ ኤልያስ ግን እንዴት ተስማማ? የሆነው ሆኗል። እህት ስላገኘው በጣም ደስ ብሎኛል። እስከ ዛሬ ለበደልኩሽ ነገር ሁሉ ይቅርታ አድርጊልኝ። ነገ ጠዋት እህቴን ይዘሽልኝ ነይ አይለኝ መሰለሽ? በይ ለማን
ማንኛውም ልጅን ገንዘቤን ይዘሻት ነይ እሺ? ስሟን ራሱ ገንዘቤ ብለው ደስ ይለኛል። አመጣታለሁ። ቢመሽም አሁኑኑ ነው ይዣት የምመጣው። በቃ አንቺ እስከዛ አረፍ በይ። እሺ እሺ። ቻው። እሺ። ገንዘቤ ገንዘቤ ገንዘቤ። እናትሽ ጋር ልንሄድ ነው። መጣችሁ? ኤልያስዋ ምን ዋንቱ? ማጠን ይወጣ እንደምፈር የለም። እንደው ችግሬ ጠንቶ ገንዘብ ሲያስፈልገኝ ጊዜ ነው የአባተኔ ልጅ መሻት አይቼ ከአንዲት ወዳጄ ልጅ ተውሼ ወለድኩ ያልኳቸው ውጬ። እባክን ሴጣኑ ሹክ ብሎኝ ነው። እንደ ኤልያስዋ ዛሬ ማረኝ እባክን። እኔ ምንም የወለድኩትም ልጅ የለም እባክን። ስለዚህ አንቺ መግደል ነዋ ሰላም ነው። ኧረ እባክህ ኤልያስዋ ተው። ኧረ ፈጣሪን ፍራ። ኧረ ስለ ወላዲቷ ብለህ እባክን እባክህን ኤልያስዋ። ልጅም ካለሽ ከማንኛውም ሰው ጋር ወደ ቤታችን ብትመጣ ከመጣ ሰው ጋር ልክ እንዳንቺ ነው። እባክህን አባይ አንተ ለምንድን ነው አባይ ሌለ ስላልገዛንል? እሱ ደግሞ ብቻውን ይናረጋሉ። አባ ብድር ነው እሺ፣ መልስለታል። አባይ እንደሳ ፍሪው ያማረ ዘር እንዲበዛለት አባት ደስ ይለዋል ልጅ ሲወለድለት። ፍሪው ያማረ ዘር። ኤልያስ። አቤት። ከዚህ ዊልቸር ላይ ሶፋ ላይ ታደርገኝ ልጅ እንደው ስትመጣ ስታይ ደስ እንዲላት። እንዴ ምን ነው? አይ ዳዲ፣ አሁን ቆይ የሁለት ወር እና የሶስት ወር ልጅ ሶፋና ዊልቸርን በመለይታው ነው ደስታው እኮ አስክሮኝ ነው። ኤልያስ ገና ደስ ይላል። ደስ ሲበል ዳዲዬ፣ ፍሬው ያማረ ዘር እንዲበዛለት አባት ደስ ይለዋል ልጅ ሲወለድለት። ዳዲ ደስ ይለዋል ልጅ ሲወለድለት። አባ ወይኔ ልጅ ልጅ አገኘው። ባትጋሮች ባትጌ ወይኔ ልጅ አገኘው። ወይኔ ትንሽዬ ሰው እንትና ባትጋረኝ። ማን ነው የሚጋራ? ወርቅ ያገኘ መሰለን። ወደዛ ጠጋ ብትን 50 የጣለ ህፃን ታገኛለህ። የት አሉ? ማን የጣላችሁ? ማን ረስተሽ ሄደ ነው? አይዞሽ በቃ አሁን ወደ ቤት እንሄዳለን። እሺ ደግሞ ባትጋሪኝ ስላሉ ማንም መስ እንኳን ደህና መጣሽ ወደ ቤታችን። ቤታችንን አየሽው? አትተኝ። አሁን ነው እንደሚተኛው? ማታ ነው የሚተኛው። እንዲ ምን ሆነሽ ነው? ሞኝ ነሽ እንዴ? አባይ ቢኖር ደስ ይለው ነበር፣ አስተዋውቃችሁ ነበር። እሱ ግን ሄደ። አይመጣም አለኝ ጨረቃ።
ጨረቃ ግን ካየሽ ደስ ነው የሚለው፣ ይወድሻል። አየውሽ አየውሽ ጨረቃ። ልጅ አገኝ። ልጅ ማለት ልጅ ነው። ልጅ እንትን ትንሽ ጌሰው። ከየት አመጣ? እዛ አባይ መቃብር ጋር ሄጄ ስመለስ ወርቅ አገኘኋት። ከዛ ባትቀሪው ባትቀሪው ብዬ። ማን ነው በዚህ ኑሮ ውድነት ስትጣለ ልጅ የሚጋራ? ማን ነው? ሆድ አላት እኮ። አላት እንዴ? አላት ትንትዬ። የኔ ግግብዳ ነው። ሆድ አላት እኮ ያልኩ ትበላለች ለማለት ነው እኮ። ትበላለች። እናንተ የመጠበት ከሆን ሽሮ ልበላል ነው። እሺ እንትን ትብላ በቃ። ከረሜላ ማስቲካ ምናምን ትብላ። ትቀልዳለህ እንዴ? እንዴት ነው ከረሜላ ብልታ ምታርገው? በላውኑ ስርዓት እናገኘህበት ቦታ መልሳት። ረ አልመልስም። እምቢ እምቢ። እንዴ ባለቤቶቹ ከፈለጉ እዛ ሌሎች የወደቁ 50 ህጻናት አሉ ብለዋል። እነሱን የወሰዳቸው እኔ ፋንታይን ውስጥ። ማንም ሰው እኮ በዚህ ኑሮ ውድነት የተጣለ ልጅ አያነሳም። ይሄ ሁሉ ልጅ እኮ ጎዳና ላይ የቀረው እንዳንተ የሚያነሳው ሰው አቶ ነው። ምን ነክቷት ይሆን? ስልኳም አይሰራም። በጠዋት ነበር እኮ እመጣለሁ ያለች። እንደዛ በደስታ ጮቤ ያስረግጣል። እኔ ማህቴን ለማቀፍ እንዲጓጉቼ እንደነበር። እኔስ ብሆን በዚህ መጨረሻ ዘመን ያገኘኋት ልጅን ለማየት በጣም ጓጉቼ ነበር። ወይ ደግሞ አሁን እኮ የዘንድሮ ሰው አይታመንም። ይህንን የውሸት ድራማ እየተጫወተችብን ይሆን? በፍጹም አይመስለኝም። የሆነ ነገርማ ገጥሟት ነው የሚሆነው። ታዲያ አይነገርም? አይነገርም? እንደዚህ ሆኛለሁ፣ እንደዚህ ጉዳይ ገጥሞኛል ተብሎ አይነገርም? ምን አለበት ያለችበትን የገጠማትን ነገር ብታሳውቀን? እኛ እንደዚህ ቁጭ ብለን እንደምንጨነቅ አይገባትም። ወይኔ እግሬ መያዙ። ተው እንጂ አባ ተው እንጂ። ለምን ታማራለህ? አታማር። ተው እንጂ። ደግሞ እኔ ልጅ አለሁልህ አይደል እንዴ? እኔ ልጅ እኮ ከጎን ነኝ ያለሁት። ደግሞ ይኸውልህ፣ እውነት የወለድከው ልጅ እውነት ከሆነ የገባችበት ገብቼ ነው የማመጣለሁ። እስቲ ለልጅ የዱቄት ወተት ስጪ። መቼም ሳትወልድ ብላ ነው። ወይ ስምንተኛው፣ እሺ በዚህ እድሜ ልጅ አለኝ እንዳትለኝ። ወይ ስምንተኛው ሚሊዮን አይሻልሽም? ግዴታ ልጄ ለማለት መውለድ አለብኝ እንዴ? እኔ እንደ ወንድሜ የተጣለ ልጅ አግኝተን እያሳደግን ነው። እንደሱ በለኛት አለ። በዚህ ዘመን እንደናንተ አይነት ልብ ያለው ሰው ያለ አይመስለኝም። ሞልቶ የማይታወቁት እኮ እንደናንተና በቴሌቪዥን ቀጥታ ስርጭት እየረዳን ነው ብሎ ስለማያስለቅቅ ነው። እሺ ያለ እሺ፣ ወተት ምስጪ። እሺ ይህን ስላልበቃሽ የጨረቃ ልብስ ስላልብስሽ ብዬ እኮ ነው። ወይኔ አንቺ እንደዚህ ትንሽ እየሳለሽ እንዲለቀ ወይ እግርሾች የት ሄደ እግርሽ? እግሮቿ የአንተን ስሪ አልብሽላት እግሯ ጠፏል። ይሄ ነው የሚያስቅ? ይሄኔ ምን እንዳደረግ ቢገባት ኖሮ እሷ ነበረች አንተ ላይ የምትስቅብ። ስቃለች እኮ ቅድም ጨረሰች ስቃ። ቆይ እንዴት ነው እኔን የሚያክል ቁመት ያለው ሱሪ ለእሷ የሚበቃት? አይበቃትም። እንዱ ቅረጠው። እሺ ቁመቱን ቆረጥ ነው፣ ወገቡ ምን እናደርገዋለን? ወገቡ አንድ ዘዴ አለ። አባዬ ድሮ ልብስ ይሰፋችኋል፣ እኔም እሰፋዋለሁ። በእናትህ ማሙሽ አታድርገኝ፣ ደክሞኛል። ይኸውልህ እዚህ ውስጥ ወተት አለን፣ አፍልተን እናጠጣት። ወተት እኔ የምጠጣለሁ? በጡጦ ይሆንልህ። አይ በኩባይ። ኧረ በእናትሽ ይሄን ሰውዬ አንድ በይው። እኔ ገና ሳላድግ ሁለት ህፃን እኮ እያሳደግኩ ነው። ደግሞ ይኸውልህ እናሳድጋታለን ብላል። ከነገ ጀምሮ እሱን አስጀምራለሁ። ሚዛን ሚዛን አለ፣ ሚዛን ሚዛን። ምንም ያትመሰል ሚዛን አለ፣ ቆንጆ ሚዛን። ሰው ሁሉ መመዘን ፈራ እንዴ? ወንድሜ ሚዛን አትመስል። የኑሮ ውድነት ገለባ አድርጎኝ ምን በላው ብዬ ነው የምመዘነው? ቁርስ ግን ቁርስማ መግዛት እኮ ከኢትዮጵያ የምግብ ስርዓት ወጥቷል። አልሰማው? አረ አልሰማውም። በል እንግዲህ ስማ፣ ቁርስ የሚጀምረው ከምሳ ነው፣ እሱም ከተገኘ ነው። እኔ ጠዋት ከእንቅልፍ ስነሳ ቁርስ በልቻለሁ። ጭራሽ ተኝተ መተኛት እኮ ድሮ ነው የቀረው። አረ አልቀረም። እኔ ተኝቼ ተነስቻለሁ። ጨረቃም አዲሱ ህፃንም ተኝተው ነበር፣ ለሽንቴ ስነሳ አይቻቸዋል። ምን አዝግ ነው በእናት። ስንት ነኝ ስንት ነኝ? በዚህ ጋር አይታየኝም። ዘር
እንኳን ደስ አለ። ዜሮ ነው የኔ ኪሎ ነው ዜሮ። ጨረቃ ነው ድሏ ጋር ቁጥሩ ያለ አንተም ብሎ ሚዛን መዛኝ እንካ። እሺ ወንድሜ አትጥፋሽ። ባላምና ደንበኛ እንደናል። ሚዛን ሚዛን አለ ሚዛን ሚዛን። ጨረቃ እንዴ ማሙሽ መጣ? ልጃችን አደገች እንዴ? በቅርቡ አንዴ የመጣችው ባንዴ እንዲህ ለተጠላት ነው የምታርገው? በረንዳ ልትጣ ቀስ ብላት ደግት እንይታለ። ብታይ ጨረቃ እዛ መንገድ ላይ ልብስ የሚሸጡት ጋር ሄድኩኝና ልብስ ልገዛላት ብዬ አመቷ ስንት ነው አሉ። እና ስንት አመቷ ነው አልካቸው? እንትን ጠዋት ስወጣ እንደዚህ ከእንደዚህ ነበረች አልኳቸው። በየምትጮት መሰለ እንዴ ከአራት ከግማሽ ብለ የምትለካት? ትልቅ እንደሆንባት እኮ። እኔ ምን ማሙሽ እስካሁን ስም ሳላወጣላት አይገርምም? እኛ ነን እንዴ የምናወጣላት? እና ማን ነው የሚያወጣላት? ትልልቅ ሰዎች አባዬን የሚያክሉ ነው የሚመስለኝ ነበር። ኧረ የኔ ሚጢጢ ራስን እንደ ጩጬ ልጅ ነው የምታየው? አንተ እኮ 30 አመት የሞላ ትልቅ ሰውዬ ነህ። አይደለም 35 ነው። 35 ነው? አዎ። እሺ እኮ 35 እሺ። አሁን ስም እናውጣላት። ማንም በላት ማንም በላት ማንም በላት ማንም በላት። እሷኛ ክብል ትግል ያለች እሷንም በላት። ለምን ከተማችን ውስጥ ካለው አደባባይ የአንዱ ስም ብታወጣላት አይሻልም? ይሻላል። አብዮት አደባባይን በላት። ይኸውልህ ስም ሲወጣ ዝም ብሎ አይደለም፣ ትርጉም ቢኖረው ጥሩ ነው። ዝም ብሎ ይሄ ቲቲ ቢቲ ቡታንቲ ምናምን አይደል። አሁን ለምሳሌ እሷን ያገኛት አባዬ ቀብር ጋር ሄደ ስትመለስ አይደል? በቃ አባዬን የሚያስታውስም ቢሆን ጥሩ ነው። እሺ ጥሩ ነው። አባዬን እንድታስታውሰን በቃ በአባዬ ስም አንዳርጋቸው በላት። አቶ ስም ጨምርበት። ጎኝ ነው አቶ አንዳርጋቸው። እሷ እኮ ሴት ናት። አንዳርጋቸው ደግሞ የወንድ ስም ነው። የሴት ስም አውጣ። ጨረቃ ጨነቀኝ እኮ። በቃ አንተ አውጣላት። እሺ አባዬ ሲሞት በምትክ እሷን አገኘና ለምን ምትካንላት? እኮ ምትክ ምትክ በቃ ምትክ ምትክ ምትክ። ለምትክ ለምትክ ጨረቃ ቁርስ ደርሳለሁ ልጅሽ ታጠቢ። እሺ ምንድን ነው ቁርስ? እንኳን ደስ አለሽ። ዛሬ ቁርስ የምንበላው በሶ ነው። ምን ታከብዳለህ? ለበሰው ወይም ብጥብጤ ነው ወይም ጭብጤ ነው። ኧረ አትከራከሩ፣ ብጥብጤ ነው። አይዟችሁ፣ ለታኮ ደግሞ የተቀቀለ ድንች አለላችሁ። አረ በሶና ድንች ወዳችሁን ውስጥ አመታ እንደሰራ ጥሩ ነዋል። ማታ ከሰራ ያው ባለቤቶቹ ባይታወቁም ሀገራችን ላይ ብዙ ፎቅ ስለበዛ አሽገን በኪሎ እንሸጠዋለን። እኔም እሸጣለሁ። አንተ ከመዘንክልን ይበቃል። ብቻ እንደ ስጋ ቤት ሚዛን እንዳታጭበረብር። አረ ማጭበርበር ብልግና አይደል እንዴ? ዘንድሮ እኮ ታማኝነት ሞኝነት ነው። ሞኝ ማን ነው ሞኝ? እኔ ነኝ ሞኝ? አንተማ ያራዳ ልጅ ነህ እኮ። ሞኝ ያራዳ ልጅ ማምሽ። ያራዳ ልጅ ደግሞ ማለት ለሰው ሟች ማለት ነው እኮ። ያራዳ ልጅ ማን ጋር ተናማታችንሽ? ማሙሽ ልቤ ወይዬ፣ ምትኪል አንተ መሰለና ስላለ በጣም በጣም ደስተኛ። እኔም አንቺን የመሰለች ልጅ ስላለ እበጥ ደስተኛ ነኝ። ምንድን ነው እበጥ? እበጥ አታውቂም? እበጥ ማለት እጅግ በጣም ጥሩ እወድሻለሁ ማለት ነው። ከጨረቃ ፈተና ወረቀት ላይ አይቼ እኮ ነው ደፍኖት። ከፈተና ላይ አይተ እበጥ ካልከ ከደብተሪ ላይ ደግሞ አይተ የኔ መልመጃ በላት። እሺ የኔ መልመጃ። ጨረቃ ልቤ ወይ የምትክ ልቤ፣ የኔ ጣፋጭ፣ የኔ ሚጥሚጣ፣ የኔ ድንች። ምን ነው አንተ ሚጥሚጣ ላልካት ሰራውልህ። ጨረቃ ልቤ እበጥ ውድድ ነው ማለት በእኔ እያሸብሽን አይደል? ኧረ እኔም እበጥ ነው ውድድ ማደርጋችሁ እኮ።
እናንተ ተደራጅታችሁ ነን ማሰቃይታችሁ ነው? አንድ እኮ ነን። እኔ ትልቅ ስለሆንኩኝ እሷም ትልቅዬ እንድትሆንልኝ ነው እንጂ ስራ ምን ሰራ አንድ ላይ ነው እኮ። እሱንማ አየ ነው አብራችሁ እየሰራችሁ ልማቱን እያፋጠናችሁት አይደል? ይሄው ከሚዛን ተነስተታችሁ ቁጥር ሁለት ጀብሎ ከፈታችሁ። ገና ምን አታረ ቁጥር 3 ቁራን ጀመራል። አንቺ ሚጥሚጣ እስቲ ልባላችሁ እንቁላል ጀምሩ። ለማታችሁ ነው ማደናቅፈው። አረ አጭርባሪ ተብለ በሬዲዮ ነው ብትታየው። አቅባባሪ አለ ለማሸባሪ ነው ሲባል አረውን ያልቻልኳችሁ እኮ። ያው እንግዲህ ሰውነቴም እየደከመ ነው፣ ካልጋ መውረድም እየከበደኝ ነው። በፍርድ ቤት የሚጸናኝ ኑዛዜ ቃል እንድትቀበሉን ያስጠራኋችሁ። ዴዳድ አሁን ኑዛዜ ለምን አስፈለገ? አሁን እኮ በጣም ደህና ነህ፣ ለምን ታስጨንቀኛለህ? እንግዲህ በኢትዮጵያ ፍትሐብሔር ሕግ መሰረት በውርስ ጉዳይ ላይ ከምንም በላይ ቅድሚያ የሚሰጠው በኑዛዜ የሚደረግ የውርስ አይነት ነው። ጥሩ፣ እንደዛ ከሆነ ኑዛዜ እንጻፍልኝ። ቤቴ፣ ሀብቴን፣ ንብረቴን፣ መኪናዎቼን ጨምሮ ከመቶ ሚሊዮን ብር በላይ እንዳለኝ ኦዲተሩ ይህን ሪፖርት ሰጥቶኛል። 120 ሚሊዮን ብር ነው የሚለው። ጥሩ ነው፣ ጻፈው። ግን ውስጤን ትንሽ ቅር የሚለኝ ከአብራክ የተገኘ ሴት ልጅ እንዳለች ይሰማኛል። ዴዳድ፣ ምን ማንም ከመሬት ተነስቶ ሴት ልጅ አለ ስላለ ታምናለህ እንዴ? አሁን ብትኖር እኮ ትመጣ ነበር አይደል እንዴ? ማን ያውቃል፣ ገንዘብ የማይሰራው ነገር የለም። ውርሱን እንዳትጋራ አንተ ሳጥፍተሃት። ብስ ማም ምን ነው ዳድ፣ ምን ነው? እኔ እኮ እንደው በመጣችና ቤት ያለውን ሀብት ጠቅላላ በሰጠኋት ብዬ የምመኝ ሰው እኮ ነኝ እኔ። ለምን እንደዚህ? ውይ ጠቅላላው ቀርቶባት ግማሹን 60 ሚሊዮን ብር ስጧት። ዶክተር ማሙሽ እንዴት ነው? ተሻለው? እናንተ ናችሁ አስተማሪዎቹ? አዎ እኛ ነን። ሌላ ሰው የለም? ተለቅ ያለ እናት አባት የለም? በቃ እኛ ነን ለኛ ያለ ነው። ማሙሽን አንድ ገብተኛው። ማሙሽ አልነቃም። ከዚህ በፊት ጭንቅላቱ ላይ ጉዳት ስለደረሰበት አሁን ድጋሚ ሲደገምበት ህመሙ እየከፋ አድርጎበታል። ስለዚህ እዚህ ትንሽ ቀን ተኝቶ መታከም አለበት። መድኃኒት አዝለታለሁ፣ ሄዳችሁ ገዝታችሁ ትመጣላችሁ። እሺ እንገዛለን፣ ግን አንድ ገብተኛው። በእናትህ አንድ ገብተኛው እንዴ? ማሙሽ ናፍቆ ነው። ገብታችሁ ታዩታላችሁ፣ ግን ምንም ነገር እንዳትነቁት። እሺ ምንም አንነካም። አይሞትብንም አይደል? ኧረ አይሞትም፣ ዶክተሩ እኮ ደህና ነው ብሏል። ደግሞ መድኃኒቱን ገዝተንለት ሲወጣው ደህና ይሆናል። አስም ብሩን ቢወስደች ይሻል ነበር። እኔ ነኝ ያስተበጠኩት። ኧረ አንቺ ምንም አላደረግሽም እኮ። አሁን መድኃኒቱን ግዙለት ስለተባለ ሄደን እንግዛለት። እዛ የማዘሽ ማምሽ ልብ
ከቤት ነው። ይህ ሽማግሌ ደግሞ ምን ፈልጎ ይሆን? አቤት። መቼ? አሁን? እሺ መጣሁ። ምን ሆነ ነው? ሽማግሌ ሞተ ነው የሚሉት። ምን? አባት ሞቱ? አዎ። እና አባት ሞቶ ነው ተረጋግተህ የተቀመጥከው? በእናትህ ቁጭ በል። ምን ያጣድፋል? ዘንድሮ ምን ጥሩምባ ይነፋ እድር ይሰብሰብ አትልም። ገንዘብን ይጭነቀው። ቀብር አስፈጻሚ እንደሚሆን ያደርጉልን። አረ በፈጠረ ጨካኝ አትሁን እንሂድ። እሱ ነው ጭካኔ ያስተማረኝ። እኔ ህይወቴን ሙሉ ከስሩ ሳልጠፋ ለማያውቃት ትናንትና በወሬ አለች ለተባለች ልጁ አይደል እንዴ ከመጣች ግማሹን ሀብት ትወረስ ያለው? አንተ የራስህ ጉዳይ ነው። እኔ ሲጄ እርሜን አውጣለሁ። ምትክልቤ ስምር ሸቀልሽ? 400 ብር ሸቅያለሁ። እንዴ እንዴት አድርገሽ? እቃዎቹን በገዛንበት ለሌላ ጀብሮ ሸጥ። አሪፍ አድርገሻል። በቃ እኔ መድኃኒት ግዛለት ስለተባልኩ ሂጅ ልግዛለት። አንቺ የቀረችውን ሽጭ። እሺ እቃው እኮ ምንድን ነው የምሸቀለው? በቃ ያለችውን ሽጫት። ለነገ ደግሞ ሌላ መላ እንፈልጋለን። እሺ ቻው። እዛ ዘንተኞችን ላለመረበሽ ነው እዚህ በግላችን እናውራ ብዬ መጣሁ። እሺ ምን ደረስክ? ፍርድ ቤቱ የኑዛዜውን ቃል ለማስፈጸምና የልጅቷን መኖር አለመኖር ለማረጋገጥ የልጅቷ እናት ፎቶ ከውርሱ ሁኔታ ጋር ተያይዞ በጋዜጣ እንዲወጣ አዟል። የእናትየ ፎቶ ከየት ተገኘ? ልጅቷን ታቅፋ የተነሳችውን ፎቶ አባት ሰጥተውኝ ነበር። ለዚህ ነዋ ያ ሽማግሌ ልጅ እንዳለው እርግጠኛ የነበረው። ታዲያ አንተ ለምን አልነገርከኝ? ስራ የጥብቅና እንጂ ለአንተ ወሬ ማቀበል አይደለም። ከጥብቅና ስነ ምግባር አንዱ ደግሞ የደንበኛን ሚስጥር መጠበቅ ነው። እሺ ቢያንስ ብዙ የማይነበብ ጋዜጣ ላይ ወጡት። እንደውም በመላ ሀገሪቱ ሰፊ ተደራሽነት ባለው አዲስ ልሳንና አዲስ ዘመን ጋዜጣ ላይ ነው የሚወጣው። ምን አንድ ጋዜጣ አይበቃም እንዴ? ምንድን ነው እሷ ዘፋኝ ነች እንዴ ሁለት ጋዜጣ ላይ የምትወጣው? ምንም ማድረግ አይቻልም። የኑዛዜውን ቃል ለማስፈጸም ፍርድ ቤቱ ያወጣው ትእዛዝ ነው። ጥሩ የ60 ሚሊዮን ሎተሪ ናት ብላችሁ ለጥፋችሁ ቤቱን ልጅ በልጅ አድርጉት። አረ ዶክተርኛ ውጭውን አልቻልነውም። ማሙሽ መቼ ነው የሚወጣው? የተወሰነ ቀን የመቆየት ግዴታው ነው። እኔም ቶሎ ድኖ እንዲወጣ የሚችለው ሁሉ ረዳቸዋለሁ። እናንተም ድኖ እንዲወጣ ከፈለጋችሁ የምትችሉት ሁሉ ማድረግ ይጠበቅባቸዋል። ማሙሽም አልግድ እንፈልጋለን። ብር የለንም እንጂ ችግር የለውም። ምትክ ከየትም ብለን እናመጣለን። እሺ ብቻ ማሙሽ ይዳንልን። እሺ እናቴ ነው ሙልኝ ነው በማረም ብር ማሙሽ ስንዴ ነው? ደህና ነው። አሁን ትንሽ ልወጣለሁ፣ ግን ሆስፒታሉን ቻፖ አልቻል ነው። እኛም እኮ ከተራ እንደምን ተባሰን 2500 ብር አወጥተናል። ተቀሩ። አመሰግናለሁ። ለዛሬ አልጋና መድኃኒት ይችልልኛል። አንቺም እኮ የመንግስት ሐኪም ተሳክሚ የግል ደማ ታውቂያለሽ። የመንግስት እኮ ዘመድ ከሌለ በየት በኩል አልጋ ታገኛለህ? ደግሞ ለማሙሽ ነፍሴንም ስጪ ቢሆን አሳክመዋለሁ። አይዞሽ አባት፣ እኛ ማለት እሺ። ለምን ነበር በአስቸኳይ ይፈልጋል ያልከኝ? ጋዜጣው ላይ ከእናትየው ፎቶና ከኑዛዜው በተጨማሪ የችሎቱ የመዝገብ ቁጥር አብሮ ተያይዞ መውጣቱን ታውቃለህ አይደል? ምን ያላወጣችሁት ነገር አለ? ልጅ ጠፍጥፎ ማምጣት ነው የቀራችሁ። ስለዚህ በዚህ የመዝገብ ቁጥር እናት ነኝ የምትል ምን ለፍርድ ቤቱ ደብዳቤ አስቀምጣለች። እናትየው ሰናይ ተገኝታለች ነው የምትለኝ? አዎ፣ እንደውም ልጅቷ እንዳለች ነው እየተናገረች አለች። ስለዚህ ፍርድ ቤቱ ቀጠሮውን ሲያሳውቅ እነግርሃለሁ። የቀጠሮው ቀን ትቀርባለህ። በምንም ተአምር እናትየው ልትኖር አትችልም ማለት እናቴ ነው ሙልኝ ነው በማረም ብር ለምን ድብናት ለምን ከዚህ እናቴ ነው ሙልኝ ነው በማረም ብር እኔ ቆንጆ ምን ሆነሽ ነው እናቴ ነው ሙልኝ ሐኪም ቤት ብር ስለሌለ ላያስወጡኝ እናትሽ ስሟ ማን ነው? ሴቱ ጋ አይደለችም እናቴ፣ ማሙሽ ነው ተደብድቦ ሐኪም ቤት ገባ። እኔ ለእናትሽ ሁሉንም ብር ከፍዬ እያሳክምልሻለሁ። ብዙ ብር እኮ ነው፣ ትንሽ ምን መስሎሽ ነው? የፈለገው ሺህ ብር ይሁን።
አንቺ እንደዚህ ከምትሰቃይ እኔ ከፍያ ሳከምልሻለሁ። እሺ ግን ብዙ እንዳበዛብሽ ከሌላ ቦታ ለምኩት እንጂ። አሳጅንሽ ነው የምታለቅሽው? አይ በቃ ይሄን ያጁ እናትሽን ማሳከምልሻለሁ። ሌላ የምትፈልጊውንም ነገር ሁሉ አረግልሻለሁ። እኔ ምንም አልፈልግም፣ እናቴን ብቻ አሳክምልኝ። እናትሽ ያለችበት ውሰጂ። ምትክልብ በቃኝ በቃ። በኋላ በጣም ከጠገብኩ ሆዴን ያዞረኛል። ማሙሽ ልቤ ከራበን ጓላ በቃኝ። በአንድ ጊዜ መሻገር ከብድ። ወይዘሮ ሰናይት ግን በጣም ጥሩ ሴትዮ ናቸው። ምግብ ገዙልኝ፣ አሳከሙኝ፣ እንደገና ይወዱኛል። ዘመዳችን ናቸው እንዴ? እኔ እኮ መንገድ ላይ ያገኘኋት፣ ግን ብዙ ነገር ልግዛ ስትለኝ እምቢ ስላት እኔ እናትሽ ነኝ ችግር የለውም ምናምን ትለኛለች። እንቢ እናትሽ ነኝ። ጨረቃ ደግሞ አባትሽ። ከፈለግሽ ሌላ ነገር ስቶ ካሁን በኋላ እናትሽ ነኝ ካለች ምን ሆኜ ልበላት? ምንድን ነው አጎትሽ ቱ አንተ? አጎት እኮ ለወንድ ነው። አክስት ነኝ ሴት እኮ አክስት። በቃ እንትን ትሆን በተደጋጋሚ እኛ ቤት ስለምትመጣ እንትን ሽቱ ጎረቤት ሽቱ። በቃ ተዋት። እናትና አባት ተይዟል። ሌላ እየፈለግሽኝ ይላታል። አለቀ። አሁን ጠገብኩ፣ እንቅልፌ አልመጣም። ምን እናድርግ? ዘፈልስበን። እኔ ዘፍናለ፣ እኔ ዘፍናለ። አጨብጭብ፣ አጨብጭብ። ሳይ ሳይ አንተ ይኩ መዝሙን ነው። እኔ ዘፈልስበናል። አራዳ አራዳ መቻው ደና አራዳ አራዳ በእናትሽ ትክክ መነጽሪ እንዳፈነክች። እሺ ጨረቃ፣ አሁን ግን በቃ ከዚህ በኋላ እስከዛሬ ሰልባጅ ለብሳችሁ አይደለ? አሁን ግን ይበቃል። እኔ የምለው እኛ ነኝ መሰለ ቤተሰብ ጠፍቶብሻል እንዴ? እንዴት እንደዛ ልትል ቻልክ? ደግነትሽ እኮ ከደህንነታችን በልጦ ሸክም ሆነብን። ለሰው ጥሩ መሆን ጥሩ ነው። እሺ ነው ወይስ እና ያጅቦነሽ እንዴ? አንተ የመምሱናንም የምታወራው ነው። ምንም ማቀው ነገር የለም። አይዞሽ መኝ። እንደዛ ከሆነ እድርሼ ስለሆን አይኔን ሳለሽ ነው የምቀበልሽ። ስማም ጨረቃ፣ ግን ምላስ በጣም ከባድ ነው። ምላስ ቢከብድ ትርፉ ምላስ ሰንበር ነው። ዋናው ኪስ ሲከብድ ነው። እሺ በቃ ላውራበት አፋፊ ናት በለው። እሺ ማውራት እኮ ያሳስራል ብዬ ነው። ያቺ ሁሌ በብረት ውስጥ የምትታሰረው ነው ታውቂያታለሽ? ፓሮት እሷ ሁሌ በሰማይ ላይ እንደ ልቧ የምትንዣብበ ወርግን አንድ ቀን ልጠይቃት ሄዳ ምን ሆነሽ ነው የታሰርሽው ስትላት ስለማወራ ነው ብላ መለሰችላት ይባላል። ከዚህ ደግነት ጀርባ ምንም ተንኮል ከሌለ ወንድሜን ስላሳክምሽልኝ አመሰግናል። ምንም አይደል። አረ ምንም ምነው አታቀያት። እነሆ ወገኖቼ ይችን ሴት መንግስት ይላክብን ፈጣሪ ባይታወቅም ድህነት በቃችሁ ቡቱቷችሁ ጣሉ ብላ አዲስ ከቨር ይዛላችሁ መታለች። መስሜ የላቸውም። ይሄኔ በህልማቸው ቅቤ እየጠጡ ነው። ወይኔ ልጅ ልጄ ልጄ ያልቸው። የምን ልጅ? አረ እኔ ምንም ልጅ አላልኩ። ለካ ልጅሽ መስየሽ ነው ቀኑን ሙሉ ተተክለሽ ስታይኝ የነበረው። እኔማ እንደ ኩላሊት አይንና አፍንጫ መሸጥ የተጀመረ መስሎኝ ዋጋ ወጥቼ ልቸበችባቸው ነበር። እንዴ ጨረቃ፣ ስለምን ልጅ ነው የምታወራው? እኔ ምንም ልጅ አላልኩም። አንቺ ሴትዮ ተሳስተሽ የሰው ቤት ገብተሽ ብቻ እንዳይሆን። እንዴ አንተ ምንድን ነው የምቀባጠረው? የልቀስቅሳቸውና ልብሱን ይለኩት፣ ካልሆናቸው ደግሞ ስደን ቀይረዋላ። ቀስ የምን መጮ ነው? በእኛ ላይ የመጮ መብት ያለው ወዳችን ብቻ ነው። እሺ ቀስቅሳት። አንቺ ምትክልብኝ ተነሺ። ጨረቃ ልቤ መጣ እንዴ? የት ሄደ ነው የቆየው? ለአንቺ የሚሆን ልብስ ለመግዛት አገሩን ስናስስ ነበር። ልብስ ተገዛል ታድዬ? ምን ለአንቺ ብቻ ለማሙሽ ነው የተገዛለን። ማሙሽ ማሙሽ ልቤ ተነሳ ማሙሽ። ጨረቃ ምታ እንዴ? ወይ ወይዘሮ ሰናይት ደህና አደሩ። ደህና ዋልክ ማሙሽ? ማሙሽ ልብስ ተገዛልን ታድለን። ጨረቃ ልብሱን ስጠል ለካው። እኔም እለካለሁ እንዴ? በእንግዳ ፊት አውልቀህ ልትለካ ነው ደግሞ? ወይዘሮ ሰናይት ያዩብኛል። ለካ ግድ የለም ማሙሽ፣ አንተ ለካውን ይወጣልሃለሁ እኮ። ያው እወጣለሁ ብለዋል። ጨረቃ ልብሱን ስጠን ልለካው። ምትክልብኝ፣ እኔ ላይ አታፍጭብኝ። እኔ እንኳን ልብስ ልገዛ በአግባቡ ቀልቤንም አልገዛውም። ወይዘሮ ሰናይት ነች የገዛችላቸው። ሰናይት ልብሱን ስጭኝ።
እሺ እኔ ቆንጆ መጀመሪያ ገና አንዴ እዚህ ጋር ሳሚኝና እጂ ገልጭጫት የፈለጋችሁትን ብር ከፍላችኋል። የፍርድ ቤቱ ቀጠሮ ደርሶ ፍርድ ቤት ከመቅረቧ በፊት እናትየዋን ከነ ልጇ ማጥፋት አለብኝ። አንተ ፍርድ ቤት ላይ የራስ ሰዎች አሉ አይደል? አረ በሚገባ በጣም ጥሩ። አያችሁ ገንዘብ ማይሰራው ነገር የለም። ፍርድ ቤት ለሚሰሩ ሰዎች ጠቀም ያለ ገንዘብን ከፍላችኋል። ከዛ በኋላ ካስገባችሁ ወረቀት ላይ አድራሻውን እንዲሰጡን ታደርጋለህ። ይሄ በጣም ቀላል አትቀላብለም። ከዚህ በፊት የሰራሁትን ጥፋት መድገም አልፈልግም። መጀመሪያ አድራሻውን ካገኘ በኋላ ልጅቷ አብራት እንዳለችና እንደሌለች እርግጠኛ ስትሆኑ ታሳውቁኛላችሁ። የቀረውን እኔ ጨርሰው መጀመሪያ እቺ መርዝ ምንጭብኝ ህፃን አጠፋታለሁ። ቀጥሎናት ይው እሺ። አንቺ ግን ቆይ ከመቼ ወዲህ ነው እንደዚህ ሆደ ቡቡዮሽ? ልጅቷን ይወለድሻት ለገንዘብ ነው? አሁንም ማሰብ ያለብሽ ስለ ገንዘብ ነው። እባክሽ ጓደኛዬ ስለ ልጄም ጨምር ነው። ልጄ? ቆይ አንቺ በአካል ስታያት ምን ነው እንደዚህ ተቀየርሽ? የዛኔ ፎቶዋን ስልክልሽ ገንዘቤ ገንዘቤ እንጂ መቼ ልጄ ልጅ አልሽ? ስላልነገርኩሽ ነው ያለፈውን ጊዜ። ያንን ጊዜ እኔና አምላኬ ብቻ ነበር የምናውቀው። አረ በእናትሽ ዘና ይታታስቂ። ጭራሽ የማላቅሽ ሰው እኮ ነው የሆንሽብኝ። እኔ እኮ ፎቶዎቹን እየተከታተልኩ የላኩልሽ ልጄ ልጄ ብለሽ እንድታላዝኝ አይደለም፣ ሞታለች ብለሽ ተስፋ እንዳትቆርጭና የሚሊዮኖቹን ጉዳይ እንድታስቢበት ነው። እኔና አንቺ ለልጅቷ ሳይሆን ለገንዘቡ ብቻ ነው የምንጨነቀው። ማሙሽና ጨረቃ ግን ከእሷ የሚገኘውን ገንዘብ ሳያውቁ ያላቸው ፍቅር በጣም ነው የሚያስቀናው። ልጅቷን የጣልኳት ሰዓት እሱ ነበር መጥቶ ያነሳት። ከዛ ተከትዬ ቤታቸውን አይቼው ነበር። ፎቶ ላይ አላየሽውም? አብረው ነው ጉሊት የሚጀረጭሩት። ቆይ ግን የመጣሉ ሀሳብ እንዴ ይመጣልሽ? የኔ እናት እኔ አልጣልኳት ራቅ አድርጌ ያስቀመጥኳት እንጂ። በዛ ላይ ደግሞ ኤልያስ አንቺ ጋር ሲመጣ ሲያጣት ቀጥ ብሎ እኔ ጋር ነው የሚመጣው። ደግሞ የምን ደግነት ነው ልጁን ላሳክም ነው ምናምን ምናምን። ዝም ብለሽ ልጄን ወደዛ አምጡ ብለሽ አትመጪም እንዴ? አይ ትክዬን ከእነሱ መለየት ቀላል እንዳይመስልሽ፣ በጣም ከባድ ነገር ነው። ቆይ ግን እንደው የፈለገ ይክበድ 60 ሚሊዮንን በጆንያ ከመያዝ በላይ ከብዳል ወይስ ልትይላቸው አሰብሽ? ማንን እንዴት ነው መታውላቸው? እስከ ዛሬም ከሱ የተለየውበት ጊዜ በጣም ነው የሚያንገበግበኝ። እውነት ነው ያማል። 60 ሚሊዮን አይደል? እኔ ያልኩሽ የልጄን ጉዳይ ነው። አንቺ ሴትዮ፣ አንቺም እኮ ህይወትሽን ልታጭበት ባልሽበት ጉዳይ ነው እየቀለድሽ ያለሽው። ይልቅ እነዚህ ልጆች እቺ ህፃን 60 ሚሊዮን ብር እንደምታወጣ ሳያውቁ ያ የተረገመ ኤልያስ ደግሞ ያለሽበትን አነፍንፎ ድጋሚ ሊገልሽ ሳይመጣ ሄደሽ ቶሎ ልጅሽን ብታመጪ ነው የሚሻለው። ትስቅብኛላችሁ አይደል? እኔ እኮ የተኛውበት ብዙ ጊዜ ስለሆነ ቂጤን አቃጥሎብኝ እኮ ነው። እንደዚህ እንደዚህ የአፍሪካ ሙዚቃ የምደንስ ነው አንቺ። ይህን ደግሞ ከየት አወቅሽ? እኔ ምልሽ ምትክልብኝ ወይ? ዝም ብዬ እያለ እድሜሽ ያለሽን ቀሳሰቡ የሁሉ ነገረኛ አሮጊት ውስጥ ትሻሉ ይመስለኛል። እድሜ ይጠቃ ነው አይናቅ ምጭሚጣ ነ ላስጠናሽ ማሙሼ ልቤ ወይ አጥነቼ ስጠርሽ ውሃ ሙቄ እግና ጥባለሽ። እኔ አልፈልግም። በኋላ ውሃ ፈልቶ እግሬን ቢያቃጥልብኝ። አንተ ዶሮ ነው እንዴ በፈላዋ የምትታጠቡ? ዶሮ አይደለሁም። ነሸው ይሄ ምንድን ነው? ኦኤክስ ኦክስ ይሄ COW ማሙሽ ሲኤቲ አንድ ላይ ሲነበብ ምንድን ነው? ሲኤቲ አይደለም። ሲኤቲ ማለት ካት ነው። ጎበዝ እኮ ካት። ይሄ ምንድን ነው? ባክ ቦርሳ። ይሄ ቡክ መጽሐፍ። አለ ማሙሽ ወይ እስክሪብቶ በእንግሊዝኛ ምንድን ነው? እስክሪብቶ በእንግሊዝኛ ምንድን ነው? እንትን እንዳ እንትን አለች እኮ እዚች ውስጥ እኮ ማነው ምናሴ ላይ ቪክ ትሽ አይደለም። እስክሪብቶ በእንግሊዝኛ ፔን ነው። ጎበዝ ምትክ ምትክ አልተቻለችም። ሀይ እንዴት ናችሁ? ምን ሆናችሁ ነው? ጨረቃ ፒስ ነው። እሺ እንዴ ማሙሼ ተሽሎ ቆመ ይላል እንዴ? አዎ አልጋው ቂጤን ሲያቃጥልልኝ ተነሳው። ምትክዬ ነው ቆንጆ ሰላማት ይንም እንዴ አየሻት?
በጣም የምታምር አሻንጉሊት አምጥቼልሻለሁ። አረ ለምትክ አሻንጉሊት! እሷ እኮ በአሻንጉሊት ሳይሆን በሰው እኮ ነው የምትጫወተው። ህፃን ልጅ እኮ ናት፣ አሻንጉሊትማ ያስፈልጋታል እንጂ። ምን አፈልጋ ለቤት ስቲ ምን ያደርግላል? እንጃባሪ እንጂ እኔ ቆንጆ ምን አፈልግም አሻንጉሊት። ቤትሽ ትንሽ እየልታለች ሳስጫት። የኔ ቆንጆ፣ እኔ እኮ ቤቴ ማንም ልጅ የለኝም፣ ብቻዬን ነው የምኖረው። ለምን እንደውም ዛሬ መተሽ ከኔ ጋር ታድሪ? እንዳላ ብለውት እንኳን አንቺ ጋር ልታድሪ ቅርና ማለት ለአንድ ሰከንድ ብትለየ እንሞታለን። እሺ እኔ ምትክ ፀጉሬን ካላከከችልኝ እንቅልፍ አይወስደኝ። ማን ፀጉሬን እየዳበሰ ያስተኛል? እኔ እኮ እንደዛ ለማለት ፈልጌ አይደለም። ከፈለጋችሁ እናንተ እኔ ጋር መምጣት ትችላለህ። ምን እንሰራለን እንዴ? ይሄው እኔ እየመጣሁ እየጠየኳችሁ አይደል እንዴ? በዛውም ቤቴን ታዩታላችሁ፣ ምሳም ጋብዛችኋለሁ። ስጋ ትሰርልናለሽ? በደንብ እሰይ። ተስማማ? ማሙሽ ዛሬ ጭንቅላት ፋሻ ይፈታላል። አሁን ጨረቃ ደግሞ የተላከው መድኃኒት ስትወስድ ደግሞ በደንብ ትድናለህ። እሺ እርስ ወጥቅብር ስለከፈሉ አይደል ሄዳንኩ። እግዚአብሔር ይስጥ፣ አመት አመት ያድርስ። አንተ ከዚህ በላይ ይገባሃል። በጣም ጥሩ ሰው ነህ። እሺ ጥሩ ሰው ነኝ በጣም እኮ። አንተ ጥሩ ባትሆን ኖሮ ምትኬን ከተጣለችበት ቦታ ማን ያነሳታል? ዛሬ እኮ በህይወት አናገኛትም ነበር። ጥሩ ሰው ስለሆንክ አይደል አንስተህ ያሳደግካት? ማሙሽ ማሙሽ ማሙሽ፣ ተረጋጋ ማሙሽ። ምን ሆነ ነው? ይኸውልህ ማሙሽ፣ እኔ እንደዛ ልልህ ፈልጌ አይደለም። እሺ በእናትህ ይቅርታ። ይኸውልህ ተረጋጋ። እሺ ይቅርታ፣ በቃ እሺ። ይኸውልህ እኮ በእናትህ ማሙሽ፣ በእናትህ ዝም በል። ምን ሆነ ነው ማሙሽ? ምስክ ምስክ ትላለህ። የተገኘች ይትለኛል። ማን የነገረሽ? ትላለህ። ምን አሰበሽ ነው ስለኛ ያለፈ ህይወት የምታጣለኝ? ኧረ ጨረቃ፣ እኔ እንደዛ ለማለት ፈልጋለሁ። እባክሽ ረዛ ዝም በይ። ይኸውልሽ መድኃኒትሽን ያዝሽ። አይታከም በቃ ተረጋጋ። ልቅቅኝ አስፈዳ የሆነ እንደዛ ይኸውልህ፣ እሱ ይግባ። ይታከም አይታከም በቃ ልቅቅኝ። ናሚ ናሚ ማሙሽ አንዳርጋቸው ማሙሽ በቃ የዛሬ ሄዶ ይታከም። እሺ በምትክ ሞት ይዣለሁ። ይኸውልሽ ከዚህ በኋላ በምትክ ሞት እንዳትይኝሽ። እሺ ይድግማ እናታከም። እኔ እንደዛ ለማለት ፈልጌ አይደለም፣ ሰፈር ውስጥ የሚወራም ስለሰማው ነው። ይኸውልሽ ሰው የፈለገውን ሊያወራ ይችላል። አንቺም ብዙ ነገር ልትሰሚ ትችያለሽ። ምትክ ግን የእኛ ልጅ ነች። እሺ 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 በቃ የእናንተ ልጅ ናት። ቆይ ለምንድን ነው እኔ እንደዚህ ጥሩ እየሆንኩላችሁ? ለምንድን ነው አንተ እንደዚህ የምጠላኝ? እኔ አልጠላሁሽም። የእኛም ቤተሰብ የማስተዳደር ኃላፊነት ያለብኝ እኔ ነኝ። እሺ ይገባኛል። በቃ ብዙ ኃላፊነት አለብኝ ይገባኛልሽ። እኔ ምን ጨረቃ፣ ቆይ ማሙሽ እስከ ዛሬ ታክሞ ያውቃል? ከልጅነቱ ጀምሮ ታክሞ ምንም ለውጥ ባይኖረውም ዶክተሮቹ ከሰው ጋር ተቀላቅለው መኖር ይችላል ብለው ካርድ ሰጥቶት ከኛ ጋር እየኖረ ይሁል። ጨረቃ፣ አንተ ብቻ የተሰጠውን ካርድ ስጠኝ። እኔ ብዙ ማውቃቸው የአእምሮ ሐኪሞች አሉ፣ እነሱ እንደሚያድኑት እርግጠኛ ነኝ። እውነትሽን ነው? ማሙሽ ማን ቢድን ከሆነ ችግር የለም፣ እሰጥሻለሁ። ችግር የለውም። አንተ ብቻ ጨረቃ ወረቀቱን ስጠኝ። እኔ የሚቻለኝ ሁሉ መክርለታለሁ። እኔ መጀመሪያም ነግሬሻለሁ፣ ስር ስራቸው ማለት ምንም ለውጥ አያመጣም። እኔ እኮ ማሙሽን ስላሳከምኩትና እነሱን ስለተንከባከብኳቸው ያዝኑና ልጄን ይሰጡኛል ብዬ ነው እንጂ መቼ አናቴ ላይ ፊቅ ይላሉ ብዬ ልጠብቅ? እኔ እንደውም አሁን ሳስበው ስለ ገንዘቡ ሳይነቁ አይቀሩም እንጂ። አሁን ቆይ ማን ይሙት የልጅ ፍቅር ነው እንደዚህ የሚያደርጋቸው? ለራሳቸው ሳይበሉ ምንድን ነው የሰው ልጅ ወስደው እንደዚህ የሚንዘፈዘፉት? ገና እኮ ልጄ እንደሆነች እንኳን አልነገርኳቸው።
ገና ለነግራቸው ዳርዳር ስልኮ ነው እንደዛ ውርሻ ያደረጉኝ። አንቺ ነሽ አፊት የሰጠሻቸው? እነዚህማ ገና ልጅ ለመወሰድ እንደመጣሽ ሲሰሙ ኤልያስ አይደለም ራሳቸው ናቸው ድፍት የሚያረጉሽ። እዛ ጋማ አላደርሳቸው። ትግስቴ ሙሉ በሙሉ አልቋል። እሺ ለጠበቃውም ሁሉንም ነገር ነግሬዋለሁ። እምቢ ካሉ ግን ወደው ሳይሆን በግዳቸው ልጅን በፍርድ ቤት ይመልሷታል። አሁን ገና የድሮዋ ሰናይት መጣች። ምን ልጅ እኮ በአንድ ቀን ያልጋ ላይ ስራ የሚወለድ ነው? 60 ሚሊዮን ብር ግን እድሜ ልክሽን ብትሰሪ አታገኝም። ከዛ ደግሞ ገንዘቡ በእጃችን ከገባ ነገሮችን ቦታ ቦታ እናስይዝና ምን ልጄ ካሉ ወደዛ ትወረውሪላቸዋል። ልጄንማ መቼም አልሰጣቸው፣ መቼም አልመልስላቸውም። እሺ ኧረ ቀስ እንዴ! ምን እዛ የሄድሽበት ሀገር የልጅ ቡዳ በልቶች ነው እንዴ መጣሽው? ምትኬ ልቤ ማሙሽ ልቤ ጭንቅላት ሲፈታ ቆንጆ እኮ። ወይዘሮ ሰናይት ጎበዝ ዶክተር አግኝተውልክ ካርዱን ይዘለና ብሎኛ። ደግሞ አይምሮንም ይሻላል። እሺ ወይኔ ጉድ! ከዚህ በኋላ ሞኝ አልሆንም ማለት ነው። ወይኔ ታድለ። ግን እኔ ባትድን እወዳለሁ። እሺ እሺ፣ እኔም እወድሻለሁ። እኔም እወዳለሁ። ዛሬ ምጥ ምግብ ነው ሰራላችሁ። ጨረቃ ተጫወቱ። እሺ እንደ ቤታችሁ እዩት። ቤታችን ሊሆን ነው እንዴ? አይ አይደለም፣ ቤት እንደምትጫወቱ ተጫወቱ፣ አትፍሩ ማለቷ ነው እኮ። ቤታችን አይደለም። ወይዘሮ ሰናይት ሙዣ አመራጅ። እስቲ በሰው ቤት አቀናጥ። እኔ ሳድግ ከዚህ የበለጠ ቤት ነው የምገዛላችሁ። አንቺ ማስታርቂ ገና ሀገር ነው የምትገዥልን። አሁን ተጫወቱ ተብሏል። ምን እንጫወት? ኑ ወንድሜ ያቁም ጫወት። ወንድሜ ማሙሽ፣ ወንድሜ ማሙሽ፣ ከኛ ሆይ፣ ከኛ ሆይ፣ ደውል ተደወለ፣ ደውል ተደወለ፣ ተነሳ፣ ተነሳ። ምን ያህል ትንሽ ብተኛ ለሶስት እንጫወት። እንዴ ለምን ታቆማላችሁ? ተጫወቱ እንጂ። ምግብ ተመጣማ ገበታ ከብን አይዘፈን። ይህ ስጋ ወጥ ማለት ነው ወይዘሮ ሰናይት? አዎ ማሙሼ፣ ስጋ ተወዳለ? አዎ። በነገራችን ላይ ወይዘሮ ሰናይት ዱባም ወዳለሁ። ሄሎ አቶ ኤልያስ፣ ፍርድ ቤቱ ቀጠሮ ልክ የዛሬ ሁለት ወር ማለት ነው። እሺ ቀርባለሁ። ግን እኔ ምልህ እናቷ በህይወት ካለች ከእሷ ጋም ያው ተዛምደናል። ልጅየውም ደግሞ ያው ስጋዬ እህቴ ሆናለች። ታዲያ ለምን እንደ ባዳ በፍርድ ቤት ከምናደርገው አንተ አገናኝተህን አቀራርበህን በፍቅር አንድ ላይ ብንደመርስ? ይሄ ፍርድ ቤቱ አሰራር ነው። ንብረት ክፍፍሉ ልጅቷ ከአንተ ጋር ተገናኘችም አልተገናኘችም የሚሆነው በኑዛዜው መሰረት ነው። ስለዚህ ንብረቱን ከተካፈላችሁ በኋላ እናንተ ዝምድናችሁ መቀጠል ትችላላችሁ ማለት ነው። ቆይ ግን እናትየው ተገኝታ ልጅየው ባትገኝ የፍርድ ቤቱ ውሳኔ ምንድን ነው የሚሆነው? ኑዛዜው የሚለው ለልጅ ያወርሱልኝ ነው። ስለዚህ ልጅቷ ማትገኝ ከሆነ እናትየው ምንም አይነት ድርሻ ሊኖራት አይችልም ማለት ነው። እሺ እሺ። ስለዚህ ልጅየዋን ፈልጎ ነው ማጥፋት። ምትክዬ ቆይ ለምንድን ነው እንደዚህ እንቁላል የምትወጪው? የእኛ ቤት ኢኮኖሚ ዋልታ እንቁላል እንቁላል ስለሆነ ነው። ሸቱ በሉ በሉ። እሺ ምትኬ፣ አንቺ ስለኔ አታጎርሽኝ። እኔ ላጉሶት ዘዘ። አይ ማሙሼ ተው ተው፣ እኔ ምትኬ እንድታጎርሰኝ ነው የምፈልገው። ተውታ ከልጅነቷ ጀምሮ እኛ ካላጎረስናት ምግብ አትበላም። እኛም ከእሷ ተለይተን በልተን አናውቅም እኮ። ብሉ እሺ። መረጃዬ በሙሉ ተሟልተውልኛል። ለአንዴና ለመጨረሻ ጊዜ ሄጄ ልጄን ጠይቃቸዋለሁ። እምቢ ካሉ ግን ወደው ሳይሆን በግዳቸው ልጄን በፍርድ ቤት ይመልሷታል። አንቺ አልሞት ባይ ተጋዳይ ኤልያስ፣ በፈጠረ እንዳገለኝ
የዛሬ ብቻ ማረኝ በፈጠረ እንዳገለኝ። አትግደለኝ። የፍርድ ቤቱ ቀጠሮ ወርክ 15 ቀን ቀረው አይደል? መረጃዎችሽን በደንብ እያጠናከርሽ ነው። ኢሊያስ ሁሉንም ነገር ተውልሃለሁ። እባክህን የዛሬን ብቻ ማረኝ። ሁለተኛ የደረስክበት አልደርስም። ኢሊያስ ከእኔ ጋር ንብረት መካፈል። ኢሊያስ እባክህ። ደም ነው የሚሆንብሽ። ኢሊያስ በፈጠረ ቻው ቻው። ኢሊያስ እባክህ። ይህ ህልሙን ከመሆኑ በፊት ልጄን በእጅ አስገብቼን ጉዳይ መጨረስ አለብኝ። አንቺ ምትክናይና ቶሎ ጸጉርሽ ልፍታሽ። ከዚህ በላይ ጨምቀሽ ልታሰጪው ነው እንዴ? አይባልም። እሺ ማሙሽ፣ በዛ ሱራብ አደረገው። ሁለተኛ ታጥብኛለሽ። ቆይ አባታችን ሲሞት ህይወታችን ጨልሞ ነበር። ልክ አንቺ ስትመጭ ተቀየረ። ቱ ቱ ቱ እደጊል። አሚጌን አባት። እኔም ልትባባት። ምንድን ነው የምታሞጠሙጠው? ምራቅን የምታመጣው ከጎርጭምጭሚት ነው እንዴ? ምር አይደለም፣ ከዚህ ጋር ነው። ማሙሼ ልብ በትንሽ ነው ቱም የሚባለው። ሲ እሺ፣ በትልቁ መለጋብኝ ደግሞ አዙሮ እንደደፋኝ። ቱ ቱ እዛ ሰማይ ድረስ እደጊ። አሚጌን ናት። ወይዘሮ ሰናይት ሐኪም የተገኘልኝ ዛሬ የመጣሁት አንድ ጥያቄ ልጠይቃችሁ። እንዲህ ወይዘሮ ሰናይት መምህር ናቸው እንዲህ የሚጠይቁ? እኔ እንጃ፣ እኔም አልገባኝም። እሺ ቀጥሉ። ትሻል። እየቀለድኩ አይደለም። ማሙሽ ታክሞ እንዲድን ትፈልጋላችሁ ወይስ አትፈልጉ? እንፈልጋለሁ። እኔም ፈልጋለሁ። ጥሩ፣ እንደዛ ከሆነ እኔ ማሙሽ እንደምንም ታክሞ እንዲድን አደርገዋለሁ። እናንተ ደግሞ እስከ ዛሬ ህይወቴ ላጣበት የነበረ አሁን ደግሞ ለመኖር የሚያስፈልግ ትልቅ ጉዳይ እናንተ ጋር አለ። እሱን ነገር ትሰጡኛላችሁ። እርፍ። እኔ እኮ ድሮውንም ተሳስተች ነው የሰው ቤት የገባሽው ብዬ ነግሬሽ ነበር። ማጥፋት ምናምን ትላለች። ጦር ሜዳ አርግሽ እንዴ? እየቀለድኩ አይደለም። ወይዘሮ ሰናይት ቦርሳ ተወደቀ። እየቀለድኩ አይደለም። ስሙኝ፣ ከዛሬ 5 ዓመት በፊት አንድ ሀብታም ቤት በሰራተኝነት ተቀጥሬ ይሰራ ነበር። ሀብት ተካፍሎ ከመረረ የሸርሙጥና ህይወቴ ለመውጣት ስል ከቤቱ ባለቤት አረገዝኩና ወለድኩ። እሺ። ከዛ በኋላ ግን ነገሮች ሁሉ እንዳሰብኳቸው አልሆኑልኝ። የሰውየው ልጅ ወለድኳት ያልኳት ልጄ የሀብቱ ተካፋይ እንደሆነች ሲገባው፣ ይታያችኋል እዚህ ሆዴ ላይ ያለው ጠባሳ። እኔን ሺ ወይዘሮ ሰናይ በሽጉጥ ተኩሰው መጥቶኝ ከሞት አፋፍን የተረፍኩት። የእኛ 50 ሴንት በ11 ጥይት ተደብድበች ነው የተረፍሽው። እና ይህ ማሙሽን ከማሳክም ጋር ምን ያገናኘዋል? ወደ ጉዳዩ ልመጣለን። ከዛ በኋላ ጓደኛዬ የልጄን ህይወት ለማትረፍ ስትል አንድ ቦታ ሄዳ ጣለቻት። ስለዚህ እናንተ ማሙሽ ታክሞ እንዲድን የምትፈልጉ ከሆነ ተጥላ ያገኛችኋት ምትኬኔ ልጅ ናት። ምትኬን ትሰጡኛላችሁ? ምን ሆዳም ነሽ? እሺ አንሰጥም ምትክን። ምትክን አንሰጥሽም። ምትኬኛ ልጅ ነች። ጨረቃ አስወጣት እንዳትወስደ። ውጪ! እኛ ለጥቅም ብለን ልጃችን አንሰጥምሽ። ውጪ አሁን! ጨረቃ ይቆጭሃል። ውጪ! ጨረቃ ይቆጭሃል። እሺ እኔ ልጄን በፍርድ ቤትም ቢሆን ተካስሽ አገኛታለሁ። ኧረ እባክሽ ውጪ! እናንተ ግን ማሙሽ ታክሞ ቢድን ነው የሚሻለው። አልፈልግም። አልታክምም። ማሙሽ እንደዚህ እንደሆነ ራሱ እንወደዋለን። ባይታከም ችግር የለም። ውጪ! ዋላ ይቆጭሃል። ውጪ! ይቆጭሃል። እሺ ውጪ! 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 ጨረቃ ፍሩ እንዳትወስድ። አትወስድሽም። እሺ እኔ አለሁልሽ። አትወስድሽም። ከዚህ በኋላ ወይዘሮ ሰናይት እዚህ መጡ ከሆነ አበላቸዋለሁ። ጨረቃ ማን ሞትላቸው ነው ጥቁር የለበሱት? እኔ ምን አቅላቸዋለሁ። አልሰማሁም፣ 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 አልሰማሁም ብዬ ላልቅስላቸው ለቅሶ ከመጣባቸው። እሺ የቀረቡትን ማስረጃዎች አይተናል። ወይዘሮ ሰናይት ልጇን የጣለችበት ምክንያት በሽጉጥ የግድያ ሙከራ ተደርጎባት እንደነበር በሐኪም ማስረጃና አካሏ ላይ ያለውን ጠባሳ አይተናል። በሌላኛው ወገን የሚገኙት ወንድማማቾች አንደኛው የአእምሮ ታማሚ እንደሆነ የቀረበው ማስረጃ ያሳያል። ተሽሎታለሁ፣ ምንም አልታመምም። ማሙሽ፣ ፍርድ ቤት ውስጥ እንደዛ አይወራም። እሺ። አቤት እሸት። እሱ ስሙ ማሙሽ አይደለም። እኔ ማሙሽ፣ እሱ ደግሞ ጨረቃ ነው።
አንደኛው ወንድሙ 18 አመት አልሞላውም። በተጨማሪም ልጅቷን ለማሳደግ በኢኮኖሚ ብቁ እንዳልሆነ ተጠቅሷል። ይመረጥ ደፍቶ በግንባሩት እስኪ ምትካ እንደ ቆሚ ስራ ተሰሪ ነበር እንዴ? አሁንና ማሙሽ ጀብሮና ምሳን ሸንቀል ነበር። ትለምኝስ ነበር ፍራንክ ለማግኘት? አዎ ማሙሽ ደሞ ለመተከመ ብር ነበር። ጥሩ እሺ። በዝድሚዋ ማስለመንና ስራ ማሰራት እጅግ በጣም ከባድ ነው። ለማንኛውም በዚህ ጉዳይ ላይ ውሳኔ ለመስጠት ቀጠሮ ክቡር ፍርድ ቤት ደንበኛ ከአንድ ወር በኋላ በጥር 8 የዚህን ጉዳይ ውሳኔ የሚጠብቅ ሌላ ቀጠሮ ስላላቸው የውሳኔ ቀን ይሄን ያማከለ እንዲሆን እንጠይቃለን። እሺ ጥሩ። የቀጠሮ ቀን ታህሳስ 23 2010። እሺ አሁን እንኳን አዲስ ነገር ምንም ፍንጭ የሚሆን ነገር የለም? ምንም አዲስ ነገር የለም። በጣም ቀላል ነው። ያል ጉራን ስነፋል ነበር እንዴ? ያው ሱማ ቀላል ነው። ትንሽ ጊዜ ይፈልጋል እንጂ። ትንሽ ቀን ይፈልጋል? የችሎት ቀን ደርሶ ፍርድ ቤት ከቀረበችማ እኔ ነገር አበቃል ማለት ነው። ስማ ከነ ልጆ መፈልጋት እኮ ልገላት እንጂ ላገባት አይደለም። እሺ ሱማ ቀላል ምን ታቃለ ደደብ? ፍርድ ቤት ከመቀረባ በፊት የገባችበት ገብተ ባታመጣት በሷ በቀል አንተን ነው መገል። ተቆጣውሽ አይደል? ለምን እኮ በዚህ እድሜዋ ታስሯታላችሁ ብለው እንዳይወስዱብን ፈርቼ ነው። ማሙሽ ብቻውን እየመመደ እነዚህ ብሰራ ማን ያኝ? እኔ እንጃ። ድንገት እንኳን ካዩሽ እኮ ብዬ ፈርቼ ነው። ምትክ እኛ እኮ አንቺን አንተ መኖር አንፈልግም። እኔም እኮ እናንተ ማጣት አፈልግ። ወይኔ አምላኬ፣ እኔ በጣም ነው የጨነቀኝ። ቆሻው ለነሱ ቢፈረድላቸውስ? አዎ በእናትሽ፣ ምንም የሚያስጨንቅ ነገር የለም። ይሄ እኮ ያለቀ ጉዳይ ነው። ጠበቃው ራሱ እርግጠኛ ሆኖ አይደል የተናገረው? በዛ ላይ ይኸውልሽ፣ ለነሱ መፍረድ ማለት ህፃኗ በረሃብ ትሙት እንደማለት ነው። ይሄን የሚያክል ቤት የተከራየሽ እኮ ዳኛው ማሳደግ እንደምትችይ እንዲያምን ነው አይደል? እሱማ ልክ ነሽ። እና ወይኔ አምላኬ፣ ልጅሽ ያንቺ አይደለችም ተብሎ ሲፈረድ ከምታሳየኝ የዛኔውኑ ድፍት ብታረገኝ ይሻለኝ ነበር። አሁን ምን ማማረት ነው? ነይ በቃ ተነሽ እንጂ ተነሽ። በፍትሐብሔር ህግ አንቀጽ 242 እና 243 መሰረት ሁለቱ ወንድማማቾች አንደኛው የአእምሮ ታማሚ ስለሆነ፣ ሁለተኛው በአካለ መጠን ያልደረሰ በመሆኑ፣ ስለዚህ ህግ የሰውነት መብታቸውን ስለሚነፍጋቸው እንዲሁም በኢኮኖሚ ያልበቁ በመሆናቸው፣ በተጨማሪም ህፃን ምትክ አሁን ባለችበት እድሜዋ ከማን ጋር መኖር እንደምትፈልግ እንድትመርጥ ህግ ስለማይፈቅድ ለወደፊቷ በማሰብ ከእናትየዋ ከወይዘሮ ሰናይት ጋር እንድትኖር ወስነናል። ጨረቃ ምንድን ነው ያለት? ማሙሽ ምትክ ሊወስዷት ነው። ልቀቂኝ! እናንቺ ልጅ አለም ልቀቂ! ልቀቂያት! ልትሻርለችም ለገንዘብ ስትይ ነው። ልቀቂያት! ልቀቂ! እናትም እኮ አባትም የለንም። ያለችን እሷ ብቻ ናት። አስመልሱልን! ልቀቂ! እናቷ እኮ ንልኝ። ማሙሽ ጨረቃ እየወሰደች ነው። ትወድኛለ? ልቀቂያት! ታትሰዷት ምንድግ? ጨረቃ ማንም አያስትሽ ምን አለልሽ ብላን ነበር። ግራ ገባኝ እኮ ምንድግ። ወይ ደግሞ ወንድ ልጅ እናት ይሆናል? አይሆንም። እስቲ እይኝ፣ እስቲ ቀና ብለሽኝ። አየሽ አይደል መልክሽን? ቁርጥ እኔ ነው የምትመስይው። እሺ ወንድም ያዕቆብ እንጫወት። የኔ ልጅ ምትክ ተኛሽ ወይ?
ደወል ተደወለ ተነሺ አትከሽ እጅሽን አስነቂ ጨረቃ ምትከናፈቀች ምትክ እኮ እኔንም ናፍቃኛለች። ዝም ብላ የምትስቀው የምትላፋው ተንኮሏ እኮ ተንኮለኛ ነ እንደውም የሆነ ቀን ትዝ ይላል ናላ ጉርስ ብላ ቃሪያ ብስታበት አጉርሳ አቃጥሎ ሙሉ ጆጎ ያስጠጣች። እኔ ደግሞ አንድ ጊዜ ማሙሽ ማሙሽ ና አለችኝና ከዛ ጫማ ውስጥ ብዙ ውሃ ከተጠጭና እንዲድድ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 
ልጅ እያልክን ይሽ አዎ ትዛለኝ ወጭ ወጭ እያልክ እኮ ወጭ ወጭ አልተኛሽም እንዴ ነው ቆንጆ? በረደሽ? ነይ ማር። ምትክይ ባክሽ አትጥይ። እንዴ እናትሽ እኮ ነኝ። እስቲ ለኔ ማሰብልኝ። እኔ በእናትሽ ነኝ ቆንጆ ቀፈር። እንዴ ምትካውን ሳልበዛም እንዴ? እንዴ እናትሽ ነኝ እንጂ ጠላትሽ እኮ አይደለሁም። ምን አለበት ለኔም ብታስብልኝ? እንደዚህ በመሆን እነሱን አገኛቸዋለሁ ብለሽ ከሆነ ተሳስተሻል። እሺ መቼም አታገኛቸው መቼም። እንደምን አደረው አቶ ኤልያስ? አሾፍብኛል አረ? መጅደልቶ ይመስላል ማለት ነው። አሁን ምን ተገኝቶ ነው ጠዋት የደወልክልኝ? እርሶ የሚፈልጓት ሴት በሌላ ችሎት ላይ ስለ ልጅ ጉዳይ ስትከራከር እንደነበረ መረጃ ደርሶኛል። ምን? ሰናይት ተገኘች? እና ያለችበትን አድራሻ ያገኘው? አድራሻዋ እንኳን አዋሳ የሚል ነው። ምን አልባት እርሶ የሚፈልጉት ህፃን ልጅ እሷ ከሆነች የነዛን አድራሻ ላጣራሉት ብዬ ልጠይቆት ነው የደወልኩት። አሀ ይህ ምን ጥያቄ ያስፈልገዋል? ክርክሩ ምን እንደነበረ እና የነዛንም አድራሻ ፈልግልኝ። አዋሳስ በተባለው አድራሻ ፈልጋችሁ? አዎ። ሴትዮዋ ሴተኛ አዳሪ እንደነበረች እና አሁን ደግሞ የቤት ውርስ ጉዳይ አለኝ ብላ አዲስ አበባ እንደመጣች ነግሮኛል። ምናልባት ያረፈችው በክራይ ቤት ይሆናል። በጣም ጥሩ። እንደዛ ከሆነ የነዛን አድራሻ ፈልግልኝ። ሰናይት ማን ነው? እናንተ? ወይ ደግሞ ምን ልትሰሩ መጣችሁ? አንዴ ብቻ ነው አንዴው አንዴ ብቻ። ምን? አንወስዳትም እኮ። አንወስዳትም? ጭራሽ ስለመውሰድም ታስባላችሁ? በሉ ሂዱ ከዚህ ሰፈር። ወይ ወዘሮ ሰናይ አንዴ ሂዱ ከዚህ ብቻ በሉ። ወይ ሂዱ ታ አረተው ወይዘሮ ሰናይ ተረተው። ለኛ ጊዜ እንደዚህ ነን? ቋው ስለሙስል ማናወራለን። ራስ አይደል እንዴ ከመጣች ዘናት እንሄዳለን ያልከው? በኔ ቋን ንስታትም ቢል ሸውዳት ነው። ኧረ እባክህ ተበላ። እንዴት እንደሚያምር አየሽ? ነይ እስቲ ቀመሽ። ምትኬ ምግብ ካልበላሽ ትሞችብኛለሽ። እኔ ደግሞ አንቺን ወጥቼ ከዚህ በላይ መኖር አልችልም። ምትክ እሺ ቅርታ አድርጊልኝ እባክሽ። እንደዚህ ሆነሽ አትቅጪኝ። አውቃለሁ ለጥቅሜ ስል ወለድኩሽ፣ ግን የእውነት ልንገርሽ ላንቺ ያለኝ ፍቅር የእውነት ነው። የእውነት የእናትነት ፍቅር ነው ላንቺ ያለኝ ምትክዬ። ጠልቼሽ እኮ አይደለም ጥዬሽ የጠፋሁት፣ አንቺን በህይወት ለማቆየት ብዬ ነው። ለዛ ደግሞ ብዙ መከራና ፈተናን አሳልፌያለሁ። እባክሽ እባክሽ ፍቅርሽን አትንፈቂ፣ እባክሽ አትቅጪ ምትክ። የሆነ ቦታ እንኳን ድንገት ይዛ እስከወጣች እናያታለንሽ እኮ። አንዴ እኮ ስትስቅ አየናት ደስ ይለን ነበር።
ወዘሮ ሰናይት ግን ክፉ ናቸው። ልጃችንንም ወስደው እንደገና እናሳይ ይላሉ። እኚህ ግማታ እሺ ምትኬ፣ ማሙሽና ጨረቃ ልጥራቸው፣ ከዛ ምግቡን ትበይልኛለሽ? የእውነት ትበይልኛለሽ? ከዚህ በኋላ ሁለተኛ ምግብ አልበላም፣ አቅፌሽ አልተኛም ብለሽ አታስቸግርኝም? እሺ አሁን ጠራቸዋለሁ። ወይዘሮ ሰናይት! ወይዘሮ ሰናይት! እኛ እንፈልገው ነው። ወይ ቆይ ተማኑ ጣለ። ይሄን እኮ እኛ እንፈልጋ ስታጣ ይዛ ስትወጣ ይሆናል። እኔ እኮ አዝነውልን እኛ እንፈልጋ ያወጡ መስሎኝ እኮ ነው። ሊያሳዩ እንፈልገው መስሎ እንዴ? እንዴ ምትክልፍ። በቃ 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 ስሙ፣ ለአንዴና ለመጨረሻ ጊዜ አሳያችኋለሁ። ከዚህ በኋላ ግን እዚህ ሰፈር ድርሽ እላለሁ ብትሉ በፖሊስ ነው ማስወስዳችሁ። አረ ድረስ ቻለንም፣ የዛሬን ብቻ ና ቶሎ በልሽ። እትኬ ናፈቅሽን እኮ። እኔም ናፍቃችሁ። እትኬ እትኬ በቃ ማሙሽ፣ በቃ ማሙሽ፣ በቃ በቃ። በእናትሽ አልጠገብኳትም። ማሙሽ ምግብ አደረግካት እንዴ? በቃ ልቀ ላት አላልኩ። በቃ ማሙሽ፣ በቃ በቃ በቃ። ጨረቃ ቻው በያቸው። ቻው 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 ቻው። ሰናይት በፍርድ ቤት የነበራት ክስ ልጇን ጥላ ልጇን ካገኙት ወንድማማቾች ጋር ልጅ ይገባኛል የሚል ነበር። ተው እንጂ። ውርሱን ከሰማች በኋላ ነው ልጇን ፍለጋ የመጣችው። አዎ፣ በመጨረሻም ለእሷ ተፈረደላት። እሺ፣ የልጆቹ አድራሻ? የልጆቹ አድራሻ ተቀብያቸዋለሁ። ምትክልቤ፣ እኛ ያለ አንቺ መኖር አንችልም። ነገ ምሳ ሰዓት ላይ እንመጣለን። ሰናይትን ሸውደሻት ውጪ። እሺ። ደህና ዋላችሁ? ደህና ዋሉ። አቤት። ምን ፈልገ ነው? አንድ ጉዳይ ነበረኝ። እሱን ከተባበራችሁኝ ህይወታችሁ ኑሯችሁን የሚቀይር ገንዘብ ሰጣችኋለሁ። ምንድን ነው ሁሉም ሰው እየመጣ ብር ሰጣችኋለሁ የሚለው ነው ወይስ ይሄ ብር እኛ ሳናውቀው በሄሊኮፕተር ተበተነ እንዴ? ተይማማ ኢትዮጵያ፣ ወጥውጠው ሳይጨርሱ እባክሽ እኛ ያራዳ ልጆችን ማስቢን። ሞኝ ያራዳ ልጅ ነኝ። ምትክ የምትባል እናንተ ለፍታችሁ ደክማችሁ ያሳደጋችኋትን ልጃችሁን እናትየው በፍርድ ቤት ነጠቀቻችሁ አይደል? አዎ። እኔ ወይዘሮ ሰናይት ልጃችሁን እንወሰዱብን። በጣም ያሳዝናል። አይዟችሁ እሺ፣ እኔ አስመልስላችኋለሁ። እሺ፣ እናንተ ብቻ የት እንዳለች ንገሩ። እዛ ዝም በል። እሺ። የእኛ አስመላሽ ኮሚቴ በጣም ጥሩ ሀሳብ ነበር ያመጣው፣ ግን ችግሩ እኛ የት እንደምትኖር አናውቅ። አቤት ውሸት። ዝም በል አንተ። እሱማ ታውቃላችሁ፣ እንደዚህ ለፍታችሁ ደክማችሁ ያሳደጋችኋት ልጃችሁ ስትነጠቅማ ዝም ብላችሁ አትቀመጡ። ማሙሽ። አቤት። እስኪ አንተ ንገረኝ። ጭራሽ ስማችንን ማጣርተን የመጣው አናቅም አለ አለ በሉጣ ታፈጣለህ እንዴ ደግሞ ነው ወይስ እቺ ምስኪን ቤታችን በልማት ሰበብ አፍርሳ የራስ ልታረጋት ነው? አይ እኔ እንደዚህ አይነት ሰው አይደለሁም። እንደው ሀሳባችሁን ከቀየራችሁ በዚህ ስልክ ቁጥር ደውሉልኝ። እሺ። ሀሳብ ሳይኖረን ነው እንዴ ሀሳባችንን የምንቀይረው? በሉጣ። እሺ እወጣለሁ። አድራሻው እንደሚያውቁ እርግጠኛ ነኝ። እንዴ ማሙሽ እኮ ሊናገር ነበር። ያ ታናሽየው ግን የሆነ ቆቅ ነገር ነው። ስለዚህ እያንዳንዷን እንቅስቃሴያቸውን ትከታተላላችሁ። ይቻላል። ልጅቷ ጋር መሄዳቸው አይቀርም። የዛን ጊዜ እናገኛታለን። አለበለዚያ የፍጥኝ ታስረው ሲገረፉ ያወጧታል። እሺ። እንደናንተ አይነት የሰፈር ልጅና ጓደኛ ስላለን በጣም እድለኛ ነን። ምትክ ደግሞ የሁላችንም ልጅ ነች። ደግሞ እናንተ አፈር ድሜ ቅጣችሁ አሳደጋችሁ። ማንም ይወስዳት ምሽ ደም ይሰጣል።
ይኸውላችሁ ምትክ እንደወጣች እኔ እጃት እሮጣለሁ። እናንተ ደግሞ ከኋላ የተሆኑና ማን እንደሚከተልኝ ታያላችሁ። እሺ ይኸውልህ ማሙሽ፣ አንተ ትንሽ እግርን ስላማ ከነሱ ጋር ትሆንና እኔ ምትክን እጃት ከሮጥኩ በኋላ ወደ እኔ ትመጣለህ። እሺ በቃ አብረኝ ትሄዳለህ። እንሂዳ ሰናይት እናቴ። የኔ ማር እናቴን ያልሽ ወይ ወይ? የኔ እናት የምሳ ሰዓት ደረሰ። ምን ነው ራበሽ እንዴ? አይ አራበኝም። ከነ ጨረቃ ጋር ምሳ ሰዓት ምናምን አናውቅም። ምግብ ስናገኝ ነው የምበላ። ስለዚህ ሰዓቱ እንድጠይቅሽ የኔ ቆንጆ። በፈለግሽው ሰዓት ጠይቂኝ፣ በፈለግሽው ሰዓት ትበያለሽ። እሺ እሺ እኔ ቆንጆ። አይ መልመል ስለምፈልግ ሰዓቱ እንዴት እንደሚቆጠር አሳይ። እሺ እኔ እናት አስተምርሻለሁ። እናቴ ብለሽ ስጠሪኝ ውስጤ ሌላ ስሜት ነው ተሰማኝ። ሁሌ እናቴ ብለሽ ጥሪኝ። እሺ ይኸውልሽ የኔ ማር፣ ያ ሰዓት ይታይሻል አይደለ? ሁልጊዜ ምሳ ሰዓት ከስድስት ሰዓት እስከ ሰባት ሰዓት ባለው ነው። እነዛ የምታያቸው ቀስቶች ሌሎች ልጆች ከኋላቸው ሆኖ፣ እሺ ሁለቱ ልጆች ግን ከፊት ለፊታቸው ባገኙት በር ላይ አይናቸውን ተክሎ የሆነ ነገር የሚጠብቁ ይመስላሉ። ጥሩ፣ በደንብ ተከታተሏቸው። እዛ ሆነን እንከታተላለን። መጣሁ። ሰናይት እናቴ። ወይ የኔ ልጅ። ዝም ብዬ ስቀመጥ ደበረ። ግቢሽ ኳስ ልጫወት? እሺ የኔ ማር፣ ብቻሽን ከምትሆኝ ግን እኔ ማብሬሽ እጫወታለሁ። እሺ? አይ አይ፣ አንቺ ተኝ፣ እኔ እያነጠኩ ልጫወት። የሚነጠር ኳስ ብርቅ ሆኖብኝ እኮ ነው። የኔ ማር፣ ከዚህ የተሻለ ሌላ ብዙ መጫወቻ አገዛልሻለሁ። እሺ? አሁን ቶሎ ተጫወችና እኔ ከዛ ደግሞ ምግብ እንበላለን። እሺ? እሺ። ጨረቃ ምትካትጣ እንዴ? ወይ ሄደን እናንኳኳ አላቸው። እናንኳኳ ልታዘኑ እንዴ? ቴስ ምሳሳ ብያ ነበር። ምሳሳ ታውቅም እንዴ? ጨረቃ ምሳሳት እንጂ ነው። ይኸውልህ እኛ ስናገኝ ስለምንበላ ነው እንጂ ምሳሳ ማለት ከስድስት ሰዓት እስከ ሰባት ሰዓት ነው እኮ። ከስድስት ሰዓት እስከ ሰባት ሰዓት ጨረቃ ከስድስት ሰዓት እስከ ሰባት ሰዓት መቼ ነው? እሁድ እኮ። እሁድ ጨረቃ እሁድ መቼ ነው ልትለኝ ነው? አረ ዝም ብለን ተቀምጠን ቀረ ነው። ዝም ብሎ እያደከሙን እናየው። ሌላ ዘዴ እንፈልግ እንዴ? የት መሄጃ አለህና ነው ተዘብዝበ ብትሉስ? ይታያል። የሆነ አንደኛው በር ተከፍቶ ህፃን ልጅ እየወጣች ነው።
ወይዘሮ ሰናይት ማሙሽ ወይ ማሙሽ ጨረስከኝ እኮ ሌላ ሰጥታል የተከበሩ ምትኮይ ወላጆ ወይዘሮ ሰናይት ልግባ ያለች ነው አስከባት አያ ማሙሽ ሆይ ወይ የተከበሩ ምትክ ፈቅደዋል ይግቡ እሺ እባክዎት ወይዘሮ ሰናይት እባክዎት እንደምን አመሹ የተከበሩ ንግስ አገባ ነስቲ ሳም እሰይ ንግስና ተዋጥቶልሻል ማጣት ነው እንጂ አንበሳ ነበርን አለሽ ድመት እንዴት ናችሁ ቤቱን ለመዳችሁት እንዴ ምን ነካውት ወይዘሮ ሰናይት ቤት ደሞ ውሻ ነው እንዴ ምን ለምደው እዩ እኛም አለመድነው እሱም አለመደነው እንዴ ከዚህ ቦታ እስካሁን ንቅንቅ አላልንም ለምን ሽንት ቤቱ ጠፍቶብን ለሻሽኑን ጭቃውን በቦቦ ነው እንጠቀም እንዴ ሽንት ቤቱ እኮ ላይ ያለ እስካሁን አላያችሁ የላይኛው መኛ ነው መከራ አስገባን እኮ ጨረቃ የምትክናት ለሶስት ቀበሌ ነዋሪዎች የሚበቃ ቤት ለብቻችን ሰጥተውን እንዴት ማን እንደ ንግባባ አይ ጨረቃ እኔ እንኳን የምትክናት ለመሆን ብቁ አይደለሁም እናንተ ህይወታችሁ መስዋዕት አርጋችሁ ባታተርፏት ኖር ዛሬ እዚህ አላገኛትም ነበር ስለዚህ ጨረቃ አንተ የምትክ ያባት ማሙሼ ደግሞ የምትኬ እናት ናቸው እኮ ድሮ ወይዘሮ ሰናይት